ጭንቅ ነው ችግሩ ምንድነው ፓስተር ጻድቁ ካውንስል ውስጥ ያለበት ፈቃደኛ ነኝ በትክክል በድዬ ከሆነ ይቅርታም ለመጠየቅ ችግር የለብኝ ኢየሱስ ሰጠነ ከሚል ሰው ጋር አላወራም አልቀመጥም አንተም ፊት ያንኑ ነው የሰማኸው ምን አመጣልን ህዝባችን መቼ ከባዶ ግራዳ ነው መቼ ሁለቴ በላን ይሄንን የሚዲያ ቲዩብ ሁላችሁም ሰብስክራይብ አርጋችሁ የሚጋበዙትን ድንቅ ድንቅ የተለያየ ሃይማኖት የተለያየ አስተሳሰቦችን በመስማትና በመማር አይምሯችሁን አስፉ አድማይ ተመልካቾቻችን ይህ የፓስተር ቢኒያም ሽታይ ኦፊሻል ቻናል ነው ይህ መራግብርን ሰብስክራይብ በማድረግ ለትውልዱ እንዲሁም ደግሞ ተከታታይ ትምህርቶች እንዲደርሱ ሁላችሁ ለሌሎች ሼር በማድረግ ሰብስክራይብ በማድረግ ሐሳብን ደግሞ ኮሜንት በማድረግ እንዲያደርጉ እያሰብኩኝ አሁንም ፕሮግራሜን እቀጥላለሁ ዘሊ አሁን በኢትዮጵያ ቤተክርስቲያን ታሪክ አንድ አባባል አለ በኢትዮጵያ ባህል ፈረሶቹ አህዮቹ ግመሎቹ ዝሆኖቹ ሲጋጩ የሚጎዳው ሳሩ ነው ይባላል ምንም ያላደረገው ዛሬ ለአድማይ ተመልካቾቻችን ግልጽ እንድታደርግ መፈልገው ያንተን ያስተምሮ ዶክትሪን ያንተ ያስተምሮ ዶክትሪን አሁን ያስተምሮ ዶክትሪን ሲባል በግልጽ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን እኔም ማገለግልባት ቤተክርስቲያን ዶክትሪን አለ ባንድ መሌላ ፍቃድ ለማውጣት ሁሉም እየቀዳ እየገለባበጠ ነው የሚደረገው ማለት ይሄ ወደፊት ምናየውም ነገር ስለሆነ ማለት ነው አንተ የኢትዮጵያ ፕሮቴስታንት ቤተክርስቲያን ወይንም አብያተ ክርስቲያናት ቃልዮት ሙሉ ወንጌል ሌሎቹ ስተዋል ትክክለኛ አስተምሮ አይደለም የሚያስተምሩት በአንድም በሌላ እነዚህ አልዳኑ ስተዋል ብለህ ታምናለህ ካመንክስ ምክንያቶች ምንድናቸው የመጀመሪያው ከመልሱ ሊጀምር አላምንም አታምንም ምክንያቱም እኔ እንደነገርኩክ መጀመሪያ ቶልጅ ያደኩት በፔንቴኮስታል ቤተክርስቲያኖች ነው ስለዚህ በፔንቴኮስታል ቤተክርስቲያኖች ውስጥ መንፈስ ቅዱስ ተሞልቼ ከነበር የመዳኔን ማተም እዛ ከተቀበልኩ እዛ ስፍራ ላይ ደንነቴ ተረጋግቷል ማለት ነው ስለዚህ ዛሬ እዛ ስፍራ ያሉ ሰዎች አልዳኑም ማለት እንዴት ይችላል? በየም አላውቅም ለለም አልችል። ከዚህ ጋር የተያዘ ሐሳብ የለኝም። ነገር ግን የኔ እምነት የቤተ ክርስቲያን ታድሶ ከሐዋርያት ዘመን መሰረት አፈንግጦ ወጥቷል ከሚባልበት ይሄ የጨለማው ዘመን 1000 ዓመት የሚባለው ከዛ በኋላ ቤተክርስቲያን እንደገና በማርቲን ሉተር የመታደስ ስርዓትና ሲስተም ውስጥ ከገባችበት ጊዜ ጀምሮ መዳን በእምነት ማርቲን ሉተር ሲል ከዛ መዳን በእምነት ጀምሮ ቤተክርስቲያን ሪፎርም እያደረገች እንዳለች አምናለሁ። ይሄ ሪፎርም ደግሞ በተለያዩ አጀንዳዎች ላይ የሚመጣ ነው። ለምሳሌ ያንተ ቤተክርስቲያን አሴምብል ኦፍ ጋድ በ1906 በተጀመረው ፔንቴኮስታል አዙዛ ስትሬት ላይ የነበረውን ሪፎርም ተቀብላለች። ፔንቴኮስታል ናት ዛሬ። ያንን ሪፎርም ከዛ ዘመን በፊት የነበሩ ሲንግል አንዳንድ ቸርቾችና አገልግሎቶች ሊኖሩ ይችላሉ። ከዛ ውጪ ግን ያ ታድሶ ዓለም አቀፋዊ መልክ ይዞ እንደ ቤተክርስቲያን ያካል እድሳት የሆነው በመንደነው በ 1906 ጀምሮ በነበረው እንቅስቃሴ ውስጥ ነው። ከዛ በፊት የነበሩ ቤተክርስቲያኖች ያንን ሙቭመንት ይቃወማሉ። ግን የወንጌል አማኛ ካል ናቸው። ለምን መዳን በእምነት በኢየሱስ ብቻ የሚለው አቅም ወይንም አቋማቸው አምስቱ ሶላዎች የሚባሉትን እነኛን መሰረቶች አለቀቁ። ኢትዮጵያም ውስጥ ያለው የወንጌል አማኝ ማህበረሰብ አሁን በካውንስሉ የተሰባሰበ ነው። በእነኚህ ሶላዎች ላይና በእነኚህ ሰባት መሰረታዊ የእምነት ፒለሮች ላይ የተመሰረተ ሚል ነው።
ይሄንን ሚያምን ፒለር ውስጥ ያለ ወይንም መሰረቱን ያለቀቀ ድኗል ብለን እኮ ስለምናምን አብረን ያለን። ስለዚህ እኔ ካውንስል ውስጥ የማገኛቸው መንፈሳዊ አባቶች የተለያዩ ቤተክርስቲያን ወኪሎች ፕሬዝዳንቶች ቄሶች እንደዳኑ ማምናቸው ወንድሞቼ ናቸው። የትኛውን በነሱ ቤተክርስቲያን ስር ያለ አማኝ የዳነ ወንድም እንደሆነ አምናለሁ። የተለየ አጀንዳ የለኝም። ነገር ግን መካነ ኢየሱስ ታሪኳ የመጣበታል። ቃለ ህይወት ታሪኳ የመጣበታል። በዓለም እንቅስቃሴውስ ማለት ሙሉ ወንጌል ታሪኳ የመጣበት በዓለም እንቅስቃሴ አየ የእምነት እንቅስቃሴዎችም ታሪካቸው የመጣበት በዓለም እንቅስቃሴ ደረጃ አለ። አንዱ ለአንዱ ጣላት ነበርኩ። ለምሳሌ ባፕቲስቶች ሉትራኖች ምን ያረጋቸው ነበር? በውሃ ጥምቀት የሚያምኑትን ውሃ ተወዳላችሁ ያሉ ውሃውስ ከተው ገለዋቸዋል። አይደለም አውሮፓ ላይ ሂስትሪ አለ። እነኚህን አይነት ሙቭመንቶች አንዱ ባንዱ ላይ እንደ ጣላት እየቆጠረው ለምን ሚቀጥለው የሚወጣው ከሱ ስለሆነ ገባኝ ብሎ ለምሳሌ የውሃ ጥምቀት ገባኝ ብሎ በውሃ ጥምቀት አምናለሁ ያመነ የተጠመቀ ነው ሚል ብሎ ባፕቲስቱ ሲመጣ ከዛ ከባፕቲስቱ ውስጥ ፔንቴኮስታሉ ውሃ ብቻ ሳይሆን መንፈስም ተጠመቃለሁ ብሎ ሲወጣ አሁን ባፕቲስቱ ደግሞ ኖ በውሃ ከተጠመቅ ይበቃል ሲል እንደ ጣላት ይቆጣጣራሉ። ስለዚህ አንዱ ካንዱ ይወጣ ይሄዳል ማለት ነው። እኛ ከዚህ የተለየ ታሪክ የለን። የክርስቶስ አካል አንድ እንደሆነ እናምናለን። ሰማያዊ መረዳት አንድ እንደሆነ እናምናለን። ነገር ግን በየዘመኑ ቤተክርስቲያን እስከምትነጠቅ ታድሷ ይከተላል። እኔ የተላኩት የመጣሁት እግዚአብሔር የሰጠኝ ራይ በኢትዮጵያና በአፍሪካ በዓለም ያለው ቤተክርስቲያን ላይ የዚህ የሰባቱ መናፍስቶች የመጨረሻው ዘመን እንቅስቃሴን ለመፍጠር ነው። ለመፍጠር ስለ የሌላ አይደለም። በቤተ ክርስቲያን ተአድሶ ውስጥ ሙሽራይቱን ወደ ፍጹምነት የሚያመጣውን አስተም ሐሳብ ነው አይደል? ባፕቲዝም የመንፈስ ቅዱስ ግሬስ ማኒፌስት ያረጋግጣል እንጂ ሆሊ ስፒሪት ጥምቀት አለሚል ዶክትሪናል አስተምሮ ነው። ስለዚህ አሁንም የኛም ትምህርት ቤተ ክርስቲያን ወደ ሙሽራነት እንድትለወጥ የመጨረሻው ዘመን የቤተ ክርስቲያን ውበቷ የክብሩ ማደሪያ ፒለሮች አሉን እኮ በቤተ ክርስቲያናችን። ዶክትሪን ያስቀመጥነው አለ ግልጽ ቸርቻችን ላይ ተለጠፈ። ያንን አይቶ ሰው ኦነ ዘላለም ከእንትና ቸርች ይለያሉ ማለት ይችላል። የሚለው ግን መሰረቱን ለቀን ከወንጌል አማኙ ማህበረሰብ አሁን ካለው ማህበረሰብ የተለየ አቋም ይዘን አይደለም። እኔ ግን በዚህ ላይ መጨመርል አንተም ብዙ ኢንተርቪውዎችን አይቻለሁ አላማህንም አሁን እየተናገርከን ያለህ አልፌ ሰራለው ብለ ክርስቲያን በሆኑ በስላሴ አማኞች ላይ እስከ መስራት ደርሳል። አየ ወጥተ ከድንበር ከአጥር ወንጌል አማኝ ፕሮቴስታንት ከሚባለው ድንበር ወጥተ በዘመናት ውስጥ ያለፉ ቤተ እምነቶች ብለ ሄደ ሐዋርያዊት ቤተክርስቲያን ኦርቶዶክስ ምንድነው እምነቷ ብለ ሊቀ ምናምን የሚባሉ ሰው በስልክ ኢንተርቪው አድርገ ሰምቻለሁ ፕሮግራምክ ላይ ዩሲ አልፈ ሄድከው ለምንድነው? ጌታ ኢየሱስ በመንፈስ ዓለም በሚሆን ሥርዓት እንጂ በድርጅታዊ ቅርጽ የመዳን ማረጋጋጫ አይሰጥም። እኔ ሃይማኖት እንዳለ አላምንም። እኔ ማምነው ሰው በክርስቶስ ኢየሱስ በመስቀሉ ሥራ ዳግመኛ ከተወለደ የእግዚአብሔር ልጅ ነው። የትኛውም ዶክትሪን ውስጥ የትኛውም ክርስቲያናዊ ድርጅትና መዋቅሩስ ቢሆን ደንነቱ በመንፈስ መታተም እንጂ የሚረጋገጠው በቤተ ክርስቲያን ቆራቢያ ባልነት አይረጋገጠም። ስለዚህ የትም ድርጅት ሆኖ ምን አለ ጌታ ራይ መጽሐፍ ላይ አንዳንዶች ካንቺ ጋር ያሉ የኤልዛቤልን ትምርት የሚከተሉ አሉ አለ። አንድ ድርጅት ውስጥ ሆኖ ኤልዛቤልን ትምርት የሚከተል አለ። ለብሳቸውን ያላረከሱ በዚያ ስላሉ አይደል ስለሚገባቸው መጥቼ ወስዳቸዋለሁ። ድርጅት ውስጥ ሆኖ ኤልዛቤልን የሚከተሉ አሉ። ድርጅት ውስጥ ሆነው ልብሳቸውን ያላረከሱ አሉ። ስለዚህ በድርጅት ማመን ከፀሐይ በታች ባለ ሥርዓት ማመን ነው። ከድርጅት በወጣ የመንፈስ ማተም እንዴ እኔ ክርስቲያን ከሆንኩ እኮ በመንፈሴ በመንፈስ ዓለም ብርሃን ነኝ። በልቤ የበራ ብርሃን ይታያል። ማንንም ማረጋጋጫ አይሰጠኝ።
ድርጅቴ በአካል ዓለም ከፀሐይ በታች ያለ መዋቅርና ለአሰራር የሚመች ሲስተም ነው። ስለዚህ ዓለም ላይ ብርሃን የሆኑ ጨለማ የሆኑ የእግዚአብሔር ልጆች የአመጻ ልጆች እንጂ የሃይማኖት ቡድን በመንፈስ ዓለም የለም ከፀሐይ በታች ነው ያለው። እኛ ደግሞ መንፈሳዊ ሰዎች ነን። ስለዚህ በመንፈስ ያደግኩ በመጣው ቁጥር በመድር ላይ ሃይማኖት እንደሌለ የሰው ልጆች ወይ የእባቡ ናቸው ወይ የእግዚአብሔር ናቸው። ኤደን ገነት ውስጥ አንዱ አዳም የእባቡን ድምጽ ሰምቶ ነው የወደቀው የእግዚአብሔርን ቃል ትቶ። አሁን ደግሞ ወንጌልን የእግዚአብሔርን ቃል ክርስቶስ የሚሰማ የእግዚአብሔር ይሆናል። አዳም ሆኖ የእባቡን ድምጽ የሰማ በእባብ ልጅነቱ ይቀጥላል። ስለዚህ የተከፈለው ዓለም በሁለት ነው እንጂ ዓለም የተከፈለው በሃይማኖት ቡድን ብዛት አይደለም በመንፈስ ዓለም። ከፀሐይ በታች ግን ብዙ ድርጅቶች ብዙ አቋሞች አሉ። ስለዚህ እኔ ወንጌል አማኝ ወንድሞቼ ናቸው ድነዋል ብርሃን ናቸው ለኔ እንትን የላቸው። አዎ እሺ ዘለ እግዚአብሔር ይስጥልኝ ክሊር ስላደረኩ አሳሰበ ትዝካለ ቤተ መንግስት አንድ ፕሮግራም ነበር አሁን የተቋም ብለን የኛን አመለካከት ካንጋደድ ነው አደጋው ብዙ ነው። የኔ ቤተሰብ እንዳለ የጎረቤቴን ቤተሰብ ማክበር ትልቅ ነገር ነው። ቤተ መንግስት ላይ አንድ ጠቅላይ ሚኒስትሩ በምድር ላይ ንጉስ አርጎ የማያቀውን ነገር ያደረጉ ቀን የይቅርታ ልባቸውን ያሳዩ ቀን እኔ ከአርያተ ክርስቲያናት ፕሬዝዳንት ጋር ከፓስተር ጻድቁ ጋር ገናኝቻችሁ ነበር። ተገናኝታችሁ እንደማታቁ ነበር የነገርከኝ አንድ ቀን አገኙኝ እንዲያደረጉኝ አልክ። ከዛ በኋላስ እኔ እንግዲህ ያደራ መልእክቴን በዛ ጊዜ ተናግሬያለሁ ይሄ ለጀነሲ አቅርቡትና አናግሩት የተደረገ ነገር አለ። ምክንያቱም አሁን የኢትዮጵያ ቤተክርስቲያን ስፔሻሊ የኢትዮጵያ ቤተክርስቲያን ቪዥነሪ እና ቤተክርስቲያናት የሚባለው ነገር ካንተ ጀርባውን ሰዎች አይታዩ ማለት ሰዎች አይታዩ ምን ሳይንስ ነገ ዘላለም ወደ ጌታ ቢሄድ መቼስ አንሄድም ብለን እዚሁ ነን ብለን አንሰፋም። ጌታ ከመጣ ባየር እንሄዳለን ካልመጣ በሞት እንሄዳለን። ስለዚህ አሁን ጦርነት አለ። ጦርነቱ ግልጽ ነው። አንተ ፐርሰናሊ ከፓስተር ጻድቁ ጋር የሚያጋጭህ ወይም የምትገጭበት አብያተ ክርስቲያናትን ይወክላል ወይም ባሪያ ተክርስቲያናት ውስጥ ለምሳሌ አንዱ ነኝ አይደለ አንዱ ነኝ የማገለግልባት ቤተክርስቲያን ነች 63 አለ 274 ተባባሪ አባል የሚባል ነገር አለ። ፐርሰናሊ ከነዚህ ቤተምነት ጋር ምክንያቱም አሁን በካውንስሉ የስልጣና መራገብር የፊት ወንበር ላይ ቁጭ ብለ ባሪያ ተክርስቲያን በወንጌላውያን አብያተ ክርስቲያናት መምህሮች ቁጭ ብለ ስትማር ሁሉ ያየው ነው። ጉዳዩ ምንድነው? አየ ሁለት ሰዎች የሚረብሹ ከሆነ ሁለት ሰዎች የሚጋጩ ከሆነ የችግሩ ባለቤት እግዚአብሔር ባርክ ፍቱን ያብራልን ቁጭ ብለ ማለት ስላለብን። ምክንያቱም በእናንተ ችግር ብዙ ነገር እየተፈጠረ ነው። አንተም በዚህ ሰላም ይስማል ብያል አሰበም በአንድም በሌላ ምንም ደፋር ብትሆን የሚደረገው ነገር ምክንያቱም ቀስቱ ግልጽ ስለሆነ ማለት ነው። እኔ ለምሳሌ ቤተ መንግስት ሁለታችሁን አገናኝቻችኋለሁ ግልጽ አገናኝቻችኋለሁ። እዛን ቀን አንተም የተናገርከው ነገር እንደዛ አይነት ትምህርት አላስተማርኩም። ነገር ግን አንድ ቀንም ስገናኝ እንዲሆን የነበረ ምንድነው? አሁንስ መልእክት አለህ ገብቷል። መጽሐፍ እንደዚህ ይላል የነሐስ አምጥረኛው አለ ሐዋርያው ቅዱስ ጳውሎስ አይደለ ክፉኛ ጎዳኝ። ስሙን ጠርቱ። ስም መጥራት አጣት አይደለም። ለፈውስ እንኳን ስም እንጠራለን አይደለ ክፉኛ ጎዳኝ ነገር ግን ለእግዚአብሔር ሰጠሁት። ምንድነው ይሄንንስ ለመተው ምን ያሰብከው ነገር አለ? ምን ማለት ነው? ተበድለህም ሆነ አሁን ኢሜጅክ በአንድም በሌላ ያሪያተ ክርስቲያናት ነው ብዬ አላምንም። ዘላለም ይሄው የስተት አስተምሮ የሚያስተምር ከሆነ ይሄው ፍለፊት እያናገርኩት ነው ያለሁት። ያስተማራቸው ትምህርቶችንም በኤቪደንስ የሚያመጣ ሰው ካለ ቀጣይም ጋብዛለሁ ቀጣይም እናገራለን። ነገር ግን ምንድነው ከፓስተር ጻድቁ ጋር እንደሚያደርጋችሁ ወይም ለውን አትለቁም ሁለታችሁ ምንድነው አትለቁም ማለት ያንተ ዘላለማዊ መሪነቱን ለቃችሁ ለተወሰነ ጊዜ ሌሎች መሪዎች ቢቀመጡ ምናልባት ሊያረጉ ይችላሉ ወይስ ምንድነው ያንተ ኢንቴንሽን ማለት
ይሄን ለአድማ የተመለከቱቻችን ግልጽ በታድ ምክንያቱም በግለሰብ ተቋም አይሸፈንም ቤተክርስቲያን የሰው አይደለችም እኔ ያንተን ቤተክርስቲያን ሳስብ ዘላለም በያላስብም ቀደም ተነጋግረናል አንተ ራይ አስፈጻሚ ነህ ባለራይ የሚል ጽንሰ ሐሳብ መጽሐፍ ቅዱስ ላይ አግኝተናል ባለራይ አለመ ተብሏል የሱን አይደለም የሚናገረው በጊዜው ተወክሏል አስፈጻሚ ተናጋሪ አንደበት ሆኗል ወነነ ይሄ ጽንሰ ሐሳብ ነው ያለው ምንድነው አሁንም በግልጽ ይሄን ነገር መፍታት ስላለብን በደል የበደልከው መበዳደል ምክንያቱም አሁን ያንተና የሱን ጦርነት ወደ ምን ሄዷል የተቋም ጦርነት ይመስላል አይደለም ግን ወደ ውስጡ ስንመጣ አይደለም ብዬ ነው ማምነው አንተ የተቋም ጦርነት ነን ያለኝ እሱ ጋር ብቻ ሳይሆን ከሌሎቹ ጋር ደግሞ ቁጭ ብለህ ስትማራ ያለው ቁጭ ብለህ የሆነ ነገር ስታደርጋ ያለው ይሄን ለአድማጭ ተመልካቾቻችን ግልጽ ነው ምክንያቱም ቤተክርስቲያን በእንደዚህ አይነት አስተሳሰብ ለሌሎች እንዴት ሞዴል መሆን እንችላለን ለሌሎች እንዴት ማስተማሪያ መሆን እንችላለን እና የተፈጠረ ነገር አለ ወይስ ሌላ ነገር አለ ይሄን ግልጽ ነገር ታላቅ ነው በእድሜ ስለ ክርስትና ብዙ ዘመን ዋጋ ከፍሏል ስለዚህ አሁንም ጥሪ ማረክ ከፈለክ እንደምትወደው ዳግም አብሮ ለመስራት ያለ ልብ የስተት ትምህርት አስተማሪ ከሆንክ አሁን ወደፊት የምትጠይቅበት ነገር አለ ምክንያቱም ከተለልቅ ስኮላሮች ጋር ተነጋገር ያለው እዛም ሲያስተምሩ የነበረው ነገር አንተ ደግሞ ምንም ልዩነት የለኝም ትምርቴ የሚፈተሽ ይያልከን ያለው ይሄን ግልጽ አድርግልኝ የስልጣንም ጉዳይ ከሆነ ምናልባት የስልጣን የስልጣን አገዳደላል የስልጣንም ጉዳይ ከሆነ እዚህ ቤት ስልጣን የሚባል ነገር ስለሌለ በቃ ብትወርዱና ማለት ነው ምን ማለት ነው ቀርቶብን ስልጣኑ እንደው በቅንነት ብና ካለዛ ግን ግጭቱን ስለመፍታት ምን መንገድ ሄዳችኋል ይሄ እንግዲህ ያው እኔ ፍለፍት ነው የምነጋገረው አይ ልክ ነህ አዎ ይሄንን ሐሳብ አንተ ብቻ ሳትሆን በጣም ብዙ ሰው ፐርሰናል ሲያገኝ ነው ያነሳል ምን አለ መሰለ የመጀመሪያው አቋም አንድን ሰው ለመጥላትም ለመውደድ ፐርሰናል ግንኙነት ያስፈልጋል ሰውየውን በትክክል ማወቅ አለብን ሰውየውን ሳታውቅ ስለሰውየው ሌላ ሰዎች ነግረው ከጠላው ወይንም ከወደድከው እያረክ ያለው ነገር በሰዎቹ መነጽር ልክ ነው እነኛ ሰዎች ደግሞ ብዙ ምክንያት አላቸው ላንተ ክፉም ሲነግሩ ክፉም ይነግሩበት መልካም ሲነግሩ መልካም ይነግሩበት የኢትዮጵያ ቤተክርስቲያን ትልቅ ፕሮብሌማ እስከዛሬም ያልተፈታ ካውንስሉ ሊሰራው ይችላል ተብሎ በቅን መሪዎች እየተደረገ ያለው ጥረት ያ ነው ጠቅላይ ሚኒስትሩም ጋር ቀርበን የጠየቁት ጥያቄ ይሄን ነው የጠየቁት አንድ ነገር መሪም አልሆነም ስትል ነበርኩ እዛን ቀን አይ እሱኛው ፓርቲ ሳይሆን የመጀመሪያው ቀን መነጋገር ካለብን ቀርበን እንነጋገር ፍቅሪ ቀድማል ወንድምነካልን ደሞ እንያያዝና እንስራ ይሄ ድል የርሶ ነው እርሶ ካልሆኑ ማንም ይሄንን ማደራጀት መድረክ መፍጠር አይችልም እቺ ነበር የጠየቁት እንዳጋጣሚ ሆኖ እሳቸው አስበው የመጡትን ያንን ነገር ካውንስሉን ፎርም እንድናረግ ኮሚቴ ተቋቋመ ኮሚቴውስ ገባ ኮሚቴውስ ገብቼ የነበረው አትሞስፌር የመጀመሪያው ይሄ የጸብ የጠላትነት ግፊታችን ኃይለኛ ነበር ስለማንተዋወቅ ማለት ምን ማለት ነው አውቀህም ወይ ዘላለም ማሙሻ አውቀህም ወይ ቄስ ደረጃ አውቀህም ወይ እዛው ውስጥ ዶክተር ሰብላ አታውቀህም ወይ ስንሻት የናንተ ቤተክርስቲያን ፓስተር አታውቀህም ወይ በትለኝ ያውቁኛል ግን እኔን አይደለም ያውቁት ሰዎች የነገሯቸውን ዘላለም ነው ያውቁ ወይንም ደግሞ በተባራሪ በተለያየ መልክ የተሰራውን የዘላለም መልክ ነው እነሱም ያውቁት ሶስት ወር ከሄድን በኋላ ግን እኔን ስለሆነ ያገኙኝ ያሉት በየሳምንቱ ከቀን ወደ ቀን ያወቁ መጡ ማለት ያን ጊዜ ብዙ ነገሮችን በክርስቲያናዊ ልብ የሰው መነጽር አውልቀው በራሳቸው ህሊናና መነጽር ማይጀመሩ ጥሩ ቤተሰብ ጥሩ ወዳጆች አፍርቻለሁ በጣም ጥሩ የሆኑ መሪዎች አሁን እየመሩ ነው ካውንስል
ከዛ መከራ ሐሳብ ጀምሮ ማለት ነው። ስለዚህ ምን ይገባል በተለኝ እኔ ፓስተር ጻድቁን በህይወቴ ለመጀመሪያ ጊዜ አንድ ስብሰባ ላይ ሸራተን ጻድቁ እሱ ነው ብለው አሳይተውኛል። ከዛ ውጪ ልጆኝም አላውቀው በሱም ተገልግያ አላውቅም ፐርሰናሊም ፌሎሺፕ የለኝ። ቀጠለ ወደ መሪነት ከመምጣቱ በፊት አንድ አይሲ የተዘጋጀ ፕሮግራም ላይ ቤተክርስቲያንን ለማቀራረብ በሚደረግ እንትን ውስጥ ቁጭ ብሎ ሲናገር ሰምቻለሁ። የዛም ለት ሲናገር የነበረው ሐሳብ ወጣቶቹ ይሰድቡናል እንዲሉናል እንዲሉናል ብሎ የሆኑ አይዲያዎች አንስቶ እኔ ደግሞ በነበረን ያው ውጪ በነበረው አቋም እዛም ላይ አቋሜን አንጸባርቄ ወጥቻለሁ። ያው እኔ ቀጥተኛ ነኝ እሱም በባህሪው ቀጥተኛ ነው ይባላል። ቀጥታ ስለምናገር ማስበውን ደፋር ነው አይለኛ ነው እንዲ ነው ይባላል። ግን እኔ ማምነው ነው ማወራው ልክ ነው ብዬ ያሰብኩትን ነው የምናገረው። ወደ ታሪኩ መደምደሚያ ስመጣ ፐርሰናል አግኝተ ነው የምናውቀው አውርተን በቪዥነሪ አመራር ቦርዱ ተቀላላ ደብዳቤ ያስገብተን ወንጌላዊ አብያተ ክርስቲያናት እባካችሁ አናግሩን የሚል 3 4 ያስገብተን ማለት ነው። በመጨረሻ ከነሱ 4 የቦርድ ሰዎች ሆነው ፓስተር ጻድቁ ቴድሮስ የሚባል አንድ የሙሉ ወንጌል ቤተ ክርስቲያን ሰው አንድ ሌላ ሰው ሆነው ቁጭ ብለው አናገሩ አናገሩን የዛለት ማለት ነው። ስናወራ ጥሩ ወሬ ነው የተወራው ቀጣይ እንድንገናኝ ነው አይዲያው የቀረበው። ጥያቄ ካላችሁ ኦፕንነናል መልስ የምትፈልጉ ዶክትሪን ይሁን ምንም ይሁን ብቻ እንነጋገር። ይሄንን ብለናቸው አውርተን 6 ወር ሳይሆነው እኛ አረየን ነገር ይያልን በስልክ የኛ ጻፊ እየደወለ ይጠይቃል ፓስተር ጻድቁንም እና ከነሱ ጋር ሁለተኛ ሳንገናኝ መግለጫ ወጣ። መግለጫው ወንጌላውያን አማኞች አውግዘናል ለዚህ አይነት ትምህርት እንዲ ሚል። ከዛ ቪዥነሪ ደጅ ላለው ከወንጌላውያን ውጪ ላለው ጋሻ ነውና በድግ ብለን ማን ስለሆናችሁ ነው መግለጫ መታወጡ ብለን መልስ ሰጠን። የመግለጫ ሰጠን ኦፊሻል ባልተለመደ መልክ ስለሆነ ግጭት ተፈጠረ ማለት ነው። ከዛን ጊዜ ጀምሮ መግለጫውን ያው እኔ ስለሆንኩ ፕሬዝዳንቱ እኔ ነኝ የሰጠው። ከዛን ጊዜ ጀምሮ ጥርስ ውስጥ በኃይል ገባው ማለት ይመስለኛል። በቃ ከዛን ጊዜ ጀምሮ ብዙ ጊዜ ተሞክሯል ኢየሱስ ሰጠነ ከሚል ሰው ጋር አላወራም አልቀመጥም። አንተም ፊት ያንኑ ነው የሰማኸው አላልኩም 100 ጊዜ ብያለሁ በሚዲያ ብያለሁ ለማስረዳ ብያለሁ። አሁን እንኳን ካውንስል ውስጥ በሚሆነው ነገር በጣም ብዙ የማላውቃቸው ሰዎች አሉ። ባይ ዘ ዌይ እኔ 25 አመት በራሴ መንገድ ላይ ሄድኩ ሰው ነኝ። መንገዴ ላይ ካልገባህ በስተቀር መኖርህንም አላውቅም። መንገዴ ላይ ስትገባ ነው ካንተ ጋር ምጋጨው ወይንም የሆነ ነገር ምለው። ይሄንን መታረጋግጠው የሰራሁት ስራ በዚህ ሁሉ ጦርነት ውስጥ የሰራሁት ስራ በየከተማው ጸንቶልኝ ኮሌጅ አቋቁመን ብዙ መሰረታዊ ነገር ለውጣናል። ለምን ስራውን ባንሰራው ኖሮ ተጨባጭ የሆነ ነገር እጃችን ላይ ባልኖረ ነበር። እና ስራዬ ላይ ነው ማተኩሬ መሰረው። እና አልቀመጥም ይያለ በአደባባይ ከመያወራ ሰው ጋር እኔ ሄጄ እባክህ ከኔ ጋር ተቀምጣ አውራ አለልም። ለምን ብሏል ነግሮናል። አሁን እንኳን በቅርብ በነበረ አንዳንድ ስብሰባዎች ላይ ያንኑ ነገር ሪፍሌክስ ያረጋይቻለሁ እኔ ባለውበት ቁጭ ብለን ማለት ቁጭ ብዬ እኔ እንዴ ብሎ አንድ ጠረጴዛ ላይ ሲናገር ሰምቻለሁ። ግን ኢስ ሚኒንግለስ ለኔ ትርጉም የለው። ግለሰባዊ ነው ብለ ነው የምታስበው? አሁን ምን ሆነ መሰለ ካውንስሉ ከመጣ በኋላ ወንጌላውያን አብያተ ክርስቲያን ህብረት መሪዎች የቦርድ ሰብሳቢው ቦርድ ውስጥ ያሉ የዛ አብያተ ክርስቲያን ውስጥ ያሉ ፕሬዝዳንቶች የተለያየ ቤተ እምነት የሚመሩ ፕሬዝዳንቶች ምናምን እንገናኛለን። ምን ሆነ መሰለ ፕሬዝዳንቶቹን ሳገኝ ስናወራ እዘለይ በዚህ ገብቶ ምናምን ሰላም አንዳንድ ቃል ይናገራሉ በዶክትሪን ማንስማማ አው እኛም በእናንተ ዶክትሪን ባለን አቋም አንዳንዱ ላይ አንስማማ ምናምን ግን ምን ዋል ኮሙኒኬሽን ዋል ፌሎሺፕ ዋል ደስ ብሏቸው ይሰምኛል ደስ ብዬ አወራለሁ።
አንተ እንዲህ በለብለው ያው በቀልድ አይነት ይነግሩሃል አረ እኔ አላልኩም አረ በያለው ምናምን አሁን እዛ ስልጣናው ላይ ተዚህ ለእንደሆነ አንደኛው የቃለ ህይወት ፓስተር ክሊር መደረግ አለበት ሰጠነም ይሉ ምናምን አለ ፐርሰናሊ ምሳሌ አውርተናል እኮ ግን እዛ ጉባኤ ላይ ልክ አንተ እንደምታረጋው ክሊር ይሁን ብሎ ፈልጉ አነሳ ያው ያላችሁ ያላችሁት እኔን እንደሆነው ቃለው ያልኩት በዚህ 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 መልክ ነው እንጂ አሁን እንደምትሉት በዚህ መልክ አይደለም እናንተ የሰማችሁት በዚህ በዚህ ነው እኔ ደግሞ ተብሎ ተነግሯችሁ ዘላለም ተብሎ እና ሲያልቅ አንደኛው ሰው መጣና ምን አለኝ እኔኮ ዘላለም አለኝ አንተን ከሰይጣን ትንሽ አነስ አርጌ ነው ማይ የነበረው ዛሬ ብዙ ነገር አይምሮዬን አጽድቶታል አለ እና የግለሰብ እንደሆነ አሁን ግልጥ ብሎ ወጥቷል ለምን ሁሉንም አገኛቸዋል ካውንስሉ የውላችን ስለዚህ ሁሉንም አገኛቸዋል ችግሩ ምንድነው ፓስተር ጻድቁ ካውንስል ውስጥ የለበት ካውንስሉ አመራር ውስጥ የለም ስለዚህ እኔ አመራር ነኝ በየሳምንቱ በሳምንቱ ሁለቴም ስብሰባ አለ ስልጣና አለ ምን አለ ስንገናኝ ሁሉም ከቀን ወደ ቀን እየገባው ይሄዳል እየተረዳ እሱ ስለሌለ ሊሆን ይችላል መግባባት አልቻለም ስለዚህ አሁን ግልጥ ብሎ ግለሰባዊ እንደሆነ ጉዳዩ የሚያሳይ ምልክት አለ አሁን ግን አንተ ያንተ ቤተክርስቲያን የምትመራት ቤተክርስቲያን ዶክትሪኗን ሁላችንም መትሪያደም ባለን መተዳደሪያ ወይም ዶክትሪኗን ባንድም በሌላ ለማስፈተሽ አየ አሁን አንተ በግልጽ እየተናገርከው ነው ያለው ማለት ነው እየተማርክም እዛም ቁጭ ብለህ ተምራል ሌላ ነገር ብዙ ያየውት ነገር ስላለ ቤተክርስቲያን መትሪያደም ባላት አይደለ ባንድም በሌላ ዶክትሪኗን የምታወራበት ማለት ነው ህግ መሬት የሚረግጠው ነገር ማለት ነው ያንን አስፈትሽ ታቃለ ማለት እንዴ የሃይማኖት መሪዎች መተው እስኪ ያም ስጠነስ ያንተን ቤተክርስቲያን ያው ለምሳሌ የቤተክርስቲያን ዶክትሪን አላት መትሪያ ደም ባላት አስፈትሻለሁ ያ ብቻ አይደለም ያገልጋዩ ሹመት አላት በቤተክርስቲያኒቱ አለ ስርዓት አለው ያ አለ እንደዚህ አይነት ነገር ይፈተሽ ብለው ትልልቅ አባቶች ጠይቀው ያቃሉ አው ጥሩ ሐሳብ ነው ካውንስሉ ላይ እስከመጣንበት ጊዜ ድረስ ማንንም ሰው የዘላለም ዶክትሪን እስኪ መጻፍን አምጣ እስኪ እንይ ብሎ ደፍሮ የመጣ የለም ምን አለ መሰለክ ሰዎች ወዳንተ መተው እንኳን ይሄን ለማድረግ ድፍረት ያጣሉ እዛ ጋር ያለው ግፊት በተለይ ከካውንስሉ በፊት የነበረው የጠላትነት ንጥቂያው ከፍ ያለ ስለነበር ማለት ነው አሁን ግን ካውንስሉ ላይ ስንመጣ አልጠየቁኝም አክቹአሊ ግን እዛ ምክር ሐሳብ አቅራቢ ውስጥ ቀደም ያልኩ ኮሚቴ ውስጥ 14ቶቹ ላይ 14ታችን ማለት ነው 14ታችን መሃል ጋሽ ንጉሴ ያለ እና ጋሽ ንጉሴን ስለማውቀው ልጆኝ ስክሪፕቸር ዩኒየን ምናምን ላይ የነበረውን ነገር ወጣለ ክርስቶስ ይያለው ምናምን አውቀዋለሁና እዛ ሳገኘው ከቀን ወደ ቀን እየተግባባን ሱም እየተረዳን ምናምን ሲመጣ ሙሉ የደንነት መማሪያ ደብተሩን ሙሉ የቸርቹን አምጥቼ ሰጠሁት ምንም ጥያቄ ካለክ ምንም የምትለው ነገር ካለ ንገረኝ እኔ የኛ ቤተክርስቲያን መሰረቷ ይሄ ነው ቀጥሎ የኛ ቤተክርስቲያን ኮሌጅ አላት የኮሌጁን ትምህርት ደግሞ አመጣልሃለሁ አልኩት ጋሽ ንጉሴ ምንም ያለኝ ነገር የለም የተለየም ነገር አንድ ቀን ጠይቄዋለሁ እንዴት ነው ስለው ዘላለም የተለየ ነገር አላየሁኝም ስለዚህ በአንዳንድ ቃሎች ላይ እናወራለን መሆን ያለበት ብሎ ይኔ ያቆም የቃላት ግድፈቶች ንቃላቶችን ለማስተካከል ምናልባት እሱ የመጻ አፈታት ላይ ጎበስ ነው በጣም ጠንካራ የቃላት አቅም አለው የንግግር ጉልበት አለው እና እንደዛ ነው ያለኝ የተለየ ነገር አላየሁም እኔም ደግሞ አየ ገና 19 አመቴ ነው እኔ ወጥቼ አገልግሎት የጀመርኩት እና ከወንጌላውያን መስመር ወጥቻለሁ ወጥቼ እንዳልኩ በራሴ ላይ 81 ትምርት ሳወጣ በራሴ ነው ያወጣሁት በገባኝ በተረዳሁት ቀደም ያልኩን መሰረት መልቀቅ ስለሌለብን ማለት ግን የቤተክርስቲያናችን ዶክትሪንም ሆነ እምነት ግልጥ ነው ቀደም እንዳልኩ የቤተክርስቲያን ታድሶ ከኔም በኋላ የሚመጡ ልጆች እግዚአብሔር የጊዜው አጀንዳ ከኔ የሚሻል እንደሚሰጣቸው አውቃለሁ ለምን እኔ ፍጹም ብንሆን እኮ ጌታ ይመጣ ነበር
ገና ያደግን ነው ምን ሄደው የግድ እኔ የናንተን ቤተክርስቲያን መምሰል አይጣበቅብኝ ግዴታ አይደለም የናንተ ቤተክርስቲያን መካነ ኢየሱስ መምሰል አይጣበቅባት ግዴታ አይደለም በደረስንበት በዚያ እንመላለስ ይላል መጽሐፍ እግዚአብሔር አሁንም ይሰራል በሉተር ከሰራ ለምን በዘላለም አይሰራም ምንድነው ልዩነታችን በኔና በማርቲን ሉተር ማለት ልዩነት የለንም ለምን እግዚአብሔር ለዚያ ዘመን በእምነት ለሚሆን መዳን ሰጥቶታልሱ ነገር ግን የዋን ጥምቀት አልሰጠው የመንፈስ ቅዱስ ሙላትን አስተምር ብሎ አልሰጠው መንፈስ ቅዱስ ሙላትን ደግሞ እንደ ዊሊያም ሲሞን ጀመሩት ያደግን ነገር ዓለምን ለወጠ ሌሎችም በየዘመኑ የእግዚአብሔር ቃልና ድምጽ ለዚህ ነገር ተሾም ተሰጠና ጴጥሮስ ነበር ጳውሎስ ለአዛብ ወንጌል ሰባኪ እንዲሆን አደረ አሰጠው አረ ይከተላል ለምን ጴጥሮስ የማይሸፍነው አለ ስለዚህ ወንጌላውያን የማይሸፍኑትን የሚከተለው የሚሸፍን እንዲህ አይነት ሐሳብ የሚያስብ ነው ዘላለም ማለት አለ አንድ ቲዮሎጂያንስ ሰው ማለት ነው እሱ እነሱም ልክናቸው እኔም ደግሞ ተጨማሪ መረዳት አመጣው እንጂ ልክነኝ ብሎ ነው የሚያምን አለ ወለት ነው የገባኝን ወንጌል ለትውልድ እየሰጠው ነው እየከተልኩ ሄዳለሁ ሉተር ለመሆን አላስብ አው ዛትስ ዘ ፖይንት ምክንያቱም እንጃ አሁን ስፔሻል ፕሮቴስታንቶች የተመሰረተ ነው አምስቱ ሶላዎች በሚል ሲስተም ላይ ነው ይሄንን እንግዲህ ለማደስ ዘላለም ስድስተኛ እና ሰባተኛ የሚጨምረው ካለ የለም ስለዚህ ምንድነው መሰለ ቢኒ መሰረቱን ሙሎንጌ ለቃ ነው የወንጌል አማኙን መሰረት ለቃ ነው የመንፈስ ቅዱስ ሙላት የሚመረዳት ያመጣችው አይደለም እኔም የሙሎንጌልን የመንፈስ ቅዱስ ሙላት ለቅቄ አይደለም የ ሰበን ስፒሪት ሙቭመንትን የመጽሐፍ ቅዱስ ላይም ሰባቱ ስፒሪት መንፈሶች ምን አለ የገባይ ነገር ሰባቱ ቤተክርስቲያን የተደረጉ ድርጊቶች አሉ። በነገራችን ላይ አንተ ብቻ ሳትሆን ፓስተር አቢ ምሻው አይረሳኝም 92 ነው 93 ላይ ይሄን አስተምሮ ስለ ሰባቱ ቤተክርስቲያን በነበረው መንፈስ በአንድም በሌላ እናወራዋለን። ግን ያ ዶክትሪን ሆኖ ሳይሆን የወጣበት ዓላማ ለትውልዱ መታራምድበት የእምነት ደንነት ላይ ሲያተኩር ሉተር መጽሐፍ ቅዱሱ የመንፈስ ቅዱስ እዛው ተጽፏል እኮ ሉተር አላተኮረበትም እ የመንፈስ ቅዱስ ሙላት አንድ ቤተክርስቲያን አንድ ቤት ሄድኩኝ የግለሰብ ቤት ከዛ መጽሐፍ ቅዱሱን ተቀብዬ ዝም ብዬ አነባለሁ ማለት ነው ስገልጥ መንፈስ ቅዱስ ሚለው ላይ ተሰምሯል ምን የሚሆን ይመስላል ያ ልጅ የሙሉ ወንጌል ቤተክርስቲያን አባል ዋይ አትኩሮቱ ሞር ያለው መንፈስ ቅዱስና ለሳል ላይ ነው። አየህ አሁን ደሞ ወርድ ኦፍ ኢዝ ጋር በትሄድ ወይንም ዊነር ቻፕል በትሄድ እ ሰውየው የሚያከብረው ነገር በረከት አይደል በልጽግና ኮንፌሽን እምነት ምናምን የሚሉት ላይ ያ ሰው አስምሮ ነው ባይብሉ መታገኘ ለምን ቤተክርስቲያኑ አብዝታ መታስተምረው ስለነኛ ሐሳቦች አትኩሮት ነው ስለዚህ ካትኩሮት የዘለለ ነገር ባትኩሮት ደረጃ ነው እንጂ በዋናነት አይደለም መንፈስ ቅዱስ ለሙሉ ወንጌል ዋና እንደሆነ ለኛ ደግሞ በክርስቶስ የሚገኝ የፍጻሜ ክብር ለማምጣት የሰባቱ የመንፈስ ቅዱስ መገለጦች ጥበብ ማስተዋል ዕውቀት ምናምን የሚሉት እግዚአብሔርን መፍራት ለቤተ ክርስቲያን የፍጻሜን ውበት ያመጣሉ ብለን እናምናለን። ስለዚህ አተኩረን ያንን የክርስቶስ ክብርና የመንፈሱን መገለጥ እናስተምራለን። ብሩካን እንግዲህ ይህ የፓስተር ቢኒያም ሽታይ ኦፊሻል ቻናል ነው። ዩቲዩብን ሰብስክራይብ፣ ላይክ፣ ሼር በማድረግ የእግዚአብሔርን ሐሳብ በትውልዱ ላይ እንድታስተላልፉ አደራ ያልኩኝ። ማንኛውም ጥያቄ ካላችሁ ይህን መርሃ ግብርን በተመለከተ እንዲሁም ደግሞ ሐዋርያው ዘላለም በተመለከተ በግልጽ ከስር በተቀመጠው የስልክ ቁጥር መጠየቅ ትችላላችሁ። አፖስተል አሁን በኢትዮጵያ ቤተክርስቲያን ታሪክ እንግዲህ ካውንስል የሚባል ነገር ተመስርቷል። በካውንስሉ ውስጥም በግልጽ አንዳንድ ነገሮች እየተስተካከሉ እንደሆነ እናቃለን። ከልምምድ አንጻር አሁን በኢትዮጵያ ቤተክርስቲያን ታሪክ ከልምምድ አንጻር ባንድም በሌላ የሚታዩ ነገሮች አሉ።
ንግድም አለ ሽያጩ guest house የተለያዩ ነገሮች አሉ ማለት በውድ የ85 ብር ዘይት 1000 ምናምን ይሸጣል ጸጋን በገንዘብ አሳልፎ ሰጥቶ ከመክሰር መመለስ ትልቅ ነገር ይበጃል ብዬ አስባለሁ አንተም አሁን እንግዲህ የካውንስሉ አንዱ አባል ነህ በዚህ ጉዳይ አሁን በኢትዮጵያ ቤተክርስቲያን ታሪክ እየተሰራ ባለው ነገር ምን ታስባለህ ወይስ ይሁን የሚደረጉት አንዳንድ ነገሮች መታረም አለባቸው ያስተምሩን ባስተምሩ ሁሉም ሰው ይገለጥ ተብሏል ለምምዶችን ግን በተመለከተ ሃይ መባል ያለበት ነገር አለ ብዬ አስባለሁ በዚህ ዙሪያ ምን ትላለህ የመጀመሪያው የካውንስሉ የተመሰረተበት ዓላማ ምንድነው የሚለውን ሐሳብ በትክክል መረዳት አለብን ያንን ሐሳብ ሳንረዳ በቀጥታ ካውንስሉ እንደ ፖሊስ እነኚህን ጉዳዮች እየተከታተለ አናታናታቸውን የሚላቸው ባለራዮች ወይንም አዲስ ቤተክርስቲያኖች ይኖራሉ የሚል አስተሳሰብ መኖር የለበትም ካውንስሉ የመጀመሪያው መድረክ ነው መወያያ ነው ስለዚህ በማንነት ተመጣል ዘይትም እየሸጥክ መምጣት አለብህ ዝም ብለህም መረን በወጣ ስርዓት ውስጥ በተለያየ መልክ እየሄድክ መምጣት አለብህ አንተ መተህ እዚህ ጋር ከተቀመጥክ በኋላ ይሄ ምን ያህል ክርስቲያናዊ ነው የካውንስሉ አቅም ክርስቲያናዊ ካልሆነ ክርስቲያናዊነት ከሌለው ካውንስሉ ያናግራል ይመክራል ይገስጻል አልፎ ወንጌል አማኝ አይደለም ብሎ ያስወግዳል ይሄ በመተዳደሪያ ደንባችን ውስጥ የተዋቀረ ነገር ነው ስለዚህ ይሄንን እድል ሳንሰጥ ላለፉት 30 አመታት እዚህ ምድር ላይ ድብድብ ነው የኖረው 30 አመት ሙሉ እከሌ ሲወገዝ እከሌ ሲወጣ አዲስ ቤተክርስቲያን መተከል ከጀመረበት ዘመን ጀምሮ ወግዘት ነው ድብድብ ነው የሰማ ሰው የለም የተነጋገረ የለም በሽምግልና ተጣልተው በቤተክርስቲያን የመድረክ ምንጣፍ ቤተክርስቲያን ተከፍሎ ያውቃል ተለያይተው ያውቃሉ እነኛን ሰዎች አንደኛው ቤተክርስቲያን ቆማ ስተት ናቸው ትላለች እነኛ ደግሞ እዛ ጋር ወጥተው በተከሉት ቤተክርስቲያን አዲስ ሲያሜና ምናምን ይዘው ስራቸውን ይቀጥላሉ ስለዚህ አሁን ነገር ወደ መድረክ ወደ መወያየት ወደ መነጋገር ወደ መገሰጽ ቤተክርስቲያንም ወደ ወነተኛ ስልጣኗ በመጽሐፍ ቅዱሳዊ መንገድና መርህ እየመጣች ነው ስለዚህ ይሄ ካውንስሉ የሚያቸው ጉዳዮች እኛ ፐርሰናሊ አስተያየት እየሰጠን የምንላቸው ሳይሆን የምንሰራቸው ናቸው እነኚህ ወጣቶች የተመዘገቡ በካውንስሉ ሊደርሺፕ ስር እንዳሉ ላይሰንስ ተሰጥቷቸው የሚያምኑ ይመጣሉ አሁን ይቅርታ አድርግልኝና ያው ስራ አስፈጻሚው ስላለው አንድ ቤተክርስቲያን በእንደዚህ አይነትና አንዳንድ በሚዲያ ላይ ህገ ወጥ የሆኑ ጉዳዮች በማድረግ የሚታወቅ ቤተክርስቲያን ላይሰንስ ስጡኝ ብሎ መጣ እና እዛ ላይሰንስ የሚሰጡ ሰዎች ያለውን አገራዊ መልክ ስለሚያውቁ ፈሩ ስለፈሩ ወደ ስራ አስፈጻሚው አመጡት ስራ አስፈጻሚ ላይ ያለነው 7 ሰዎች ነን ቁጭ ብለን ንግግር ተጀመረ አንዳንድ መሪዎች ኖ እነኛ ይሰጣቸውም አሉ ከዛ እኔ ወደ ምን መጣሁኝ ወደ ፐርፐዙ መጣሁኝ ጠርተና እናግረናል የሚባለውን ከሚዲያ ነው የሰማነው ወይንስ እነሱ በሚያምኑት ልክ እናውቃቸናል ማንፈልገውን ነገር ተው ብለን ገስጸናል አየ እነኚህን ስቴጆች ሳንሄድ በቀጥታ መጣን አንተ እንትን አርጋል እንዲነ ወይንም መግለጫ አውጣባለሁ ብትል የትናንቱ ጸብ ነው የሚደገም አይመለሱ መጽሐፍ ቅዱሳዊም የሆነ ተክሳጽ አያገኙ አሁን ግን ካውንስሉ እድሉ ይሄ ነው አየ አቋማችን በሂደት ውስጥ ሰዎች ወደ ትክክለኛው አሰራርም አስተምሩ እንደ መጽሐፍ ቅዱስ እንዲመለሱ ካውንስሉ ተቋቁሟል ይሄንን ባንድ ለሊ የሚሰራ አይደል ገና እየተመዘገቡ ነው ያሉት አሁን ምዝገባ ላይ ነው ያ ልጅ የተነገረው አይደለም አሁን ጉዳዩ ተይዟል አዎ አሁን ነገ ይጣራል ማለት ነው
አንተ ላንተ ላይሰንስ ለመስጠት አንዳንድ ነገሮች ከኛ ከወንጌል አማኛ ከሄድ ጋር አይሄድም ተብሎ ይነገራል። ሳይነገረው ግን አንተ ወንጌል አማኛ አይደለም ተብለ በቆርጣው የድሮውን አይነት ነው ምን ሆነው ለምን ካውንስል ተቋቋመ? ገብቷል? አዎ ገብቷል። ስለዚህ ልባችን ምን ይሁን? ሰፊ ይሁን። እድል ተገኝቷል እንነጋገር። በመነጋገር ማይፈታ ነገር የለም። ብዙ ሰዎች እኔ ላይ ያላቸውን አቋም እንደ መሪ ፐርሰናል አቋም የቀየሩት መነጋገር ስለቻልን ነው። አብረውኝ መቆየት መግባባት ስለቻልን ነው። ስለዚህ እድሉ ካለ እኔንም እኮ አንድ ቀን መተው ዘላለም ይሄንን አልክ አይደለም ብለው ሊሉኝ ይችላሉ እኮ። የናንተ ለምሳሌ ቪዥነሪ ውስጥ ያለ ልክ ያልሆነ ሰው ቢኖር እኛን ነው መጀመሪያ የሚያናገሩት። ቪዥነሪ ህብረቱን ያናግራሉ። ህብረቱ ያንን ሰው ጠርቶ ከህብረታችንም ከህብረት እንድንመሰረት የተቀመጠ ዶክትሪን አለ። ከህብረታችን ዶክትሪንም አፈንግጣል እንለዋለ። አየ ለምን ካውንስሉ ጋር ያንን የህብረት አቋም ነው ያዘው። የህብረታችን ዶክትሪን ልክ ሆኖ ሰውየው ልክ ሆኖ ካውንስሉ ላይ ሌላ መረዳት ከመጣ ግን እንደ ህብረት ቁጭ ብለን እንነጋገራለን። ያ ልክ ነህ። እኔም ይሄን ነው ማምነው። በነገራችን ላይ እንኳን ወደ መረቡ መጡልን ነው የኔም ትልቁ ነገር። እንግዲህ ወደ መረቡ ሲመጡ የኢትዮጵያ ፕሮቴስታንት ቤተክርስቲያንን ከልምምድ አንጻር ልብ የሚሰብሩ ነገሮች አሉ። ገቢዎችም ዝም ያለበት ደባ ለምሳሌ እኛኮ በዘይት ሰው በዘይት ቀብታቹ ያቆብ ምራፍ 5 ቁጥር 1 ላይ የማንም የታመመ ከመከከላቹ ቢኖር የቤተክርስቲያን ሽማግሌ ዘይት ቀብቶ። ግን ዘይት እምናምንባቸው አስተብሮች አሉ እንደ ፖይንት ኦፍ ኮንታክት መነጠቀምበት አለ። ነገር ግን የ85 ብር ዘይት 1000 ምናምን ብር ሲሸጥ ገቢዎችም እኮ አለ። ገቢዎች ሚኒስቴርም እኮ አለ በነገራችን ላይ ማለት ነው። ለእምነቱ ሰውየው ሊገዛው ይችላል። ነገር ግን ጓጋው ተለስ ሲሸጥ ተጠያቂ ነው። ያ ብቻ አይደለም ከገቢዎች ባለፈ ካውንስሉ ራሱ እኮ ህጋዊ ማዕቀፍ ተሰጥቷል። ቤተ እምነት ተብሏል። ያ ብቻ ሳይሆን የህግ ክፍልም ይኖረዋል ብዬ አስባለሁ። በአንድም በሌላ የህግ ክፍል አለው። ወስዶ ያጸደቀው የህግ ክፍሉ ድርሻ ነውና በህግ ተጠያቂነት በካውንስሉ ብቻ ማለት ካውንስሉንም አንዳንድ ሰዎች እንደ ሲምፕል ነገር አድርገው ስለሚያስቡ እኔ ኦርቶዶክስ ማውገዝ እንደምችል ካቶሊክ ማውገዝ እንደምችል ይህ ኦቶሪቲ ነው ያለው ካውንስሉ ዝም ብሎ ተራ ነገር ግን ወደ ማዕቀፉ ይግቡ። ምክንያቱም ኦርቶዶክስ ካቶሊክ አንድ ሆና ነው ሲበተኑ ያወገዘች። እኛ ደግሞ 100 ሺህ ምናምን ሆነን አንድ ላይ ተሰብስበናል። እዛ ላይ የማጥናት ፍራቱ የሚቀጥል ይሆናል ብዬ ነው ማስበው። ባውሳት የተልኮ ለትውልድ ቤተክርስቲያን ምን ያህል አጥቢያዎች አላችሁ? ቤት አከባቢ ያው ተልኮ ለትውልድ ወደ ምስራቅም ወደ ምዕራብም ወደ ሰሜንም ወደ ደቡብም አስፓልቱን ተከትሎ በየከተማው አለ። ጎሽ ለምሳሌ አሁን ከዚህ ስትወጣ ደንካካ ምንድነው ስሙ ከአዲስ አበባ አቃቂ አለ። አዎ ከአቃቂ ቀጥሎ ያለው ከተማ ዱከም ከዱከም አዎ ዱከም አለ። ከዛ ደብረ ዘይት አለ። ከዛ ሞጆ አለ። ከዛ ወደ ዛኬድ ከናዝሬት አለ እያለ አዋሽ 7 ምናም አስፓልቱን ተከትሎ አለ። ወደዚህ ከታጠፍ ካሰላ በቆጂ ምናምን እያለ ይቀጥላል። ወደዚህ ወደ ደቡብ አቅጣጫ ከታጠፍክ ደግሞ መቂ ያለን ዙዋ ያለን አርሲ ነገል ያለን ሻሸመኔ ያለን አዋሳ ያለን እያለ ወደዛ ወደ ይርጋለም ምናምን እያለ ይሄዳል ማለት ነው። ወደ ወላይታ ከታጠፍክ ደግሞ ማረቆ የምትባለው እዚህ ከዙዋ ያለፈ በላይ ያለች አለ። ቆሼ ማረቆ ቆሼ እዛ አለ። ከዛ ቡታጅራ አለ። ከዛ ሆሳና አለ። ከዛ ወላይታስ ወዶ አለ። አርባ ምንጭ አለ። ኮንሶ አለ። እያልክ እስከ ጂንካ ድረስ ይሄዳል። በዚህ በመራብ ከመጣ አምቦ አለ። ማን ነው ስሙ ቀጥሎ ያለው ከተማ አለ። በቀደሚያው መሬት ገዝተናል አይደለም? ኦሮሚያ ክልል ላይ ማለት ነው። ነቀምት አለን፣ ጌምቢ አለን። ኖ የጅማ ሌላ መስመር በወሊሶ ነው። ጌምቢ አለን፣ ደምቢዶሎ አለን፣ ጋምቤላ አለን፣ አሶሳ አለን። በእነኛ ዙሪያዎች ደግሞ አሉ፣ ከከተሞቹ ውጪ ዙሪያዎቹ ላይ አሉ። በጅማ መስመር ከመጣ ደግሞ ወሊሶ አለን። ከወሊሶ ቀጥሎ ጅማ አለን። ከጅማ ቀጥሎ
ሚዛን አለን ምንድነው ስሙ ሳይለም ይባላልን ከሳይለም ጠዴ ምናምን ይያልኩ ወደ ገጠርም ስገባ አለ ተልቆለ ትውልድ በመስመሩ ሁሉ ላይ ቤተክርስቲያን አለ በቁጥር በቁጥር ከመቶ ምናምን በላይ ነው ኢትዮጵያ ውስጥ ብቻ ሳይሆን አፍሪካ ውስጥ አለ ሰሜን ሱዳን ካርቱም ላይ ቤተክርስቲያን አለ ሚሽነሪዎች እንልካለን ባይዘው ለረጅም ጊዜ ሚሽነሪዎች እየላከን ነው በቪዛ እየጠየቅን በተለያየ ቪዛ የሥራ ቪዛ የምናምን ይያል ለምሳሌ ዱባይ ቸርች አለን ቱርክ ቸርች አለን አውሮፓ ላይ ዴንማርክ ስዊድን ፈረንሳይም ነበርን አሜሪካ ላይ ላስ ቬጋስ ሜሪላንድ ካናዳ ኤድመንተን ተልኮለት ውልዳል ባለራይ ቤተክርስቲያን እየሄድን አሁን ደግሞ ወርቃማ ዘመን መጥቶልናል ወርቃማ ዘመን ብላችሁ ነው የምትተሰቡት አዎ አሁን ይሄ ለኛ ብቻ ሳይሆን ለኢትዮጵያ ለኢትዮጵያ ራሷ ኢትዮጵያ ጎልደን ጀነሬሽን አሁን አዲስ ታሪክ ሚሰራ ትውልድ ከመስከረም ጀምሮ በቃ ይጀምራል መገለጥ ጌታ ነው ያለ ይሄ የለውጡ ፕሮሰስ አልቋል አሁን አዲሱ ትውልድ ወደ ፓወር እና መገለጥ ይመጣል ፖለቲካሊ ፊሎሶፊካሊ ኢኮኖሚካሊ በሁሉ መልክ አርቱ ላይ ምኑ ላይ ታያለ ከዚህ በኋላ ኢትዮጵያ ላይ ልዩ ነገር ይሆናል እኔ ይሄ የቤተ እምነቱ ቆጠራን አንዱ ማነሳበት ነገር ካውንስሉ አንዱ የሚጠየቅበት ጥያቄ ነበር እኔም በዛ ጊዜ የራሴ ጥያቄ ነበር ማለት ነውና አው ወደ መንገድ ስለመጣ ያንዳንዱ የወንበር ጉዳይ የወንበር ጉዳይ እንግዲህ ወንበር 20ም ሆነ 30ም ሆነ በአንድ ልትሸነፍ ትችላለና በዚያን ግን እያንዳንዱ ቤተ እምነት ተቋሙን ያለበትን ስፍራ ያለፈ ነገር አስቧል ፕሮፌሰር ኢያሱ በቅርብ ቀን እንዳሉን በትክክለኛ ጥናት የተመሰረተ ቋሚ የአምስት ዓመትም ሆነ የአራት ዓመትም ወደፊት እንደሚደረግ ተናግሯል ስለዚህ ተልኮ ለትውልድ ይሄን ያህል ሰፍታለች ብለህ እየነገርከኝ ስላለ በአንድም በሌላ ግን በተዘረጋችሁበት ነገር ከአብያተ ክርስቲያናት ጋር መስራት አትችሉም ከሌላ ቤተ እምነት ጋር ያላችሁ ተጽዕኖ ግልጽ ነው አድማይ ተመልካቾቻችንም ግልጽ እንዲሆን የሚፈለገው ክልልም ላይ ላሉ ህዝቦች ተልኮ ለትውልድ ያላትን መተዳደሪያ ደንብ ያላትን ዶክትሪን ገልጣ በክልልም ላይ ከመበጣጠስ ይልቅ ወደ አንድነት ምክንያቱም የተልኮ ለትውልድን እሳቤ ቀርቦ ነው ማየት የሚቻለው እኔ ተነጋግረና ቃለን ተቀራርበን እናቃለን አሁንም ባንድም በሌላ ቀጥታ ወደ ምድርም ወርደሃል ከአየሩ ላይ ወርደ ወንጌል እየሰራህ ነው አላማ በዚህ ምድር ላይ የተቀመጠንበት አላማ አንድ ነው ትውልዱን ከድቅድቅ ጨለማ ወደሚደነቅ ብርሃን ማምጣት ነው አላማው ይሄ ነው የወንጌል ጉልበት በኢትዮጵያ ምድር ላይ የሚንጸባረቅበት ልዩ ዘመን ከፊታችን አለ ብለን እናስባለን በሀገራዊ እይታስ ሐዋርያው ዘላለም ምን ያስባል አሁን አገሪቷ በአሁን ሰዓት ክፉ በሚባለው የዘረኝነት ነቀርሳ ወንድም ከወንድም ጋር የተገዳደለ ነው በአንድም በሌላ በቤተ ክርስቲያን ደረጃ ደግሞ በግልጽ በግልጽ ዘረኝነትን የሚያቀነቅኑ አባቶች አሉ በየትኛውም ተቋም ደረጃ እምንናገረው እውነት አለ ይሄ የማያሻግር ሐሳብን ማለት ነው ቤተ እምነት አቋሟን ከአንዱ ጌታ ጋር እንደገና ለትውልድ መቻቻል ለትውልድ እውነት በማንጸባረቅ እንጂ የኔ ዘር የኔ ብሔር የኔ እንዲ የሚል ነገር የለም በግልጽ ሐዋርያው ዘላለምስ በዘረኝነት ነቀርሳ ውስጥ ያለው አመለካከት እንዴት ይሆን ምን ታስባለህ አሁን እኔ ስለ ጠቅላይ በየሳስብ ስለ ፕራይም ሚኒስትር አብይሳስብ በግልጽ ነው አሁን በቅርብ ቀንም በግልጽ መብቱ ነው ጦርነት ያውጃል የንጉስ ስርዓት ነው በንጉስ ስርዓት ላይ ክላሽ ይዞ መዝመት የኦል የብሉኪዳን አስተምሮ ግን ንጉስ ሀገር ለመጠበቅ የሚያደርገው ነገር እኛ መጸለይ ያለብን አሁን ትንሽ የሚያመው በበሳፍንት መጽሐፍ ምዕራፍ 19 ላይ ቢንያም ባደረገው ድርጊት የተቀጠቀጠ እኔ ያዘመን ይመስለኛል ነገር ግን ቢንያም ባደረገው ጥፋት ብዙዎች እየጠፉ ነው እኔ የትግራይ ህዝብ ንጹህ ህዝብ ነው ያልበላ ያልጠጣ ያልረካ አይተው ቆነ ልብም ይሰብር ሀገር ነው ትግራይ ደቡብ ብትሄድ በግልጽ መናገር ደቡብ ብትሄድ ይሄ ሽፈራው የሚባል ከጎን ተቀንጥሶ ቀጣሉ ተቀረ ጎመን ሆኖ ይበላል በካሽካ በጥቂት በቆሎ ይበላል
ሰሜኑ ግን ብዙ ነገር ነው። አሁን አንዳንድ ሃይማኖት መሪዎች አንዳንድ ፓስተሮች ራሳቸው የመንግስት ተቋም ሆነዋል በግልጽ ማለት ነው። በፌስቡክም እየጻፉ ነው በእውነት ለመናገር እንግዲህ የኝን ጠቅላይ ሚኒስትር የህይወት አመጣጥ የህይወት ነገርን ስናስብ የመጣባቸው ፍዳ የመጣባቸው ተግዳሮት ማንንም መሪ በአለም ደረጃ እኔ አላሳለፈውም ብዬ ነው የማስበው። በእኔ የኔ አመለካከት ማንንም መሪ ድን ዝርፊያው ሲሉ ድንነቱ ድንነቱ ሲሉ ዘረኝነቱ ዘረኝነቱ ሲሉ የሆነ ነገር ሲሉ አበቃ ሲባል ከጎን እንዲህ አይነት ጦርነት ቶ የሃይማኖት መሪዎች እንኳን በግልጽ መታዘበው ለትልልቅ የሃይማኖት መሪዎች ተናገር ያለው ጾም ጸሎት እንኳን መታወጅ አልተቻለም። ማለት ሀገር ስትታመስ ቤተክርስቲያን ስራዋ ጾም ጸሎት መጸለይ አለባት ሀገር ሰላም እንድትሆን ማለት ነው። ስራዋ ይሄ ነው። ነገር ግን በርግጠኝነት መነገር አንዳንድ የቤተክርስቲያን መሪዎች ክላሽ አልተጠቁም ታጥቀውም ሊሆን ይችላሉ እንደዚህ አይነት ነገር ነው እየተደረገ ያለው። እኛ በአቋም ብልሹ አሰራርን የሚኮንን ክርስትናን አላንጸባረቅንም። ከዚህ በፊትም በደም መርሃ ግብር ላይ ካየው ከሰገነቱ በላይ ተቀምጣችሁ ሃይማኖት አባቶች ምን አደረጋችሁ እየጠይቅ ያለው። አሁንም ነገ ደግሞ ሰገነቱ ተገብቶናል ሰገነቱ ላይ እንቀመጣለን ምን እናደርገው ሃይማኖት መሪዎች። አሁንም በግልጽ ጠቅላይ ሚኒስትሩን ደግሞ የሚቃወም አንዳንድ ትውልድ በግልጽ ያየ ነው በፌስቡክ ሃይማኖት መሪዎች ፓስተሮች አገልጋዮች ቄሶች አንፈንተርፈን ትልልቅ መሪዎች ልንላቸው እንችላለን በግልጽ ተቃውሞ ላይ ያሉ እየተናገሩ ያሉት ነገር አለና ያሳፍረናል። በእውነት ንጉስ አዋጅስ ማውጣት አይችልም? እንዲህ አይነት ነገር ሲመጣስ ከንጉስ ጎን እንዴት መቆም አለበት? በመጽሐፍ ቅዱስ እይታ ዶክተር ይሄን ይፈተሽ። በጣም አደገኛ ጥያቄ ቢጠየቅ ለምሳሌ አደገኛ የሚሆነው ሰዎች እነሱ ሲቃወሙ ልክ አንተ ስትናገር እንዴት የሃይማኖት መሪ ሆነ እንዴት እንትን ብለ ትናገራለህ? አሁን እኔ ቴሌቪዥን ላይ እጸልያለሁ ስለ ጠቅላይ ሚኒስትሩ አስተያየት ሰጣለሁ ያለኝን አቋም እምነቴን ኦፊሻል የምናገር ሰው ነኝ እና በዛ ምክንያት በጣም ብዙ ሰዎች ይደውላሉ። ደውለው የሚሉክ ነገር እንዴት አንተ እኮ የህዝብ መሪ ነህ እንዴ? እናንተ አይደላችሁም? እናንተ እኮ በግልጽ መቃወም መብት ኖሯችኋል። በግልጽ የመደገፍ መብት እንዴት እናጣለን? በግልጽ የመናገር አቅም እንዴት እናጣለን? እውነትን አጽንተን አገር በመትቀጠለበት አጀንዳ ለመናገር እንዴት መብት አሰጡንም? እነሱ መብት አላቸው ለመሳደብ፣ እነሱ መብት አላቸው ልክ እንደኔ ፓስተር ሆነው ነገር ግን ክላሽ ይዘው ለመዋጋት፣ እነሱ መብት አላቸው የፈለጉትን ነገር በሶሻል ሚዲያ ላይ ተነስተው ለመቃው ፖለቲካውኛው በፖለቲካ ይቃወማል። የሃይማኖት መሪዎቹ የፖለቲካ ጽንፍና አቋም ይዘው በግልጥ ይሰራሉ። እሱን ደግፈ አገር ደግፈ ንጉስ ጋር አብረ ቆመ አንተ ደግሞ ለአገር ቀጣይ አላማና ሐሳብ ስትናገር እንዴት ትባላል? ለምን ትናገራለህ? ነገኮ እሱ ሲወድቅ ወንጌል እንዴት ልሰብከን ነው ይለኛል። እንዴት ነው ወንጌል ማልሰብከው? ወንጌል የክርስቶስ ኢየሱስ ሥራ ነው። አገሬና ትውልዴ ላይ መበጀት መናገር ማስቀጠል ያለብኝን የማምንበትን ሐሳብና አቋም ማራመድ ግን ፐርሰናል ግዴታዬ ነው። ይሄንን አቋሜን ስናገር አላፍርም አልፈራም ወይንም የተለየ ፖለቲከኛም አይደለሁኝም። ያለብኝን ኃላፊነት ግን ስወጣ እንደሌላው ፈርቼ ወይ እንደሌላው እነሱ የመናገር መብት ያላቸው እኛ የሌለን እንደሆነን አስቤ ሰዎች ሲደውሉ ተደናግጬ አልቆም። ብዙም ዛቻ ደርሶብናል ግን ምንም በእግዚአብሔር መለኮታዊ ሥርዓት ውስጥ ስለሆነ ያለነው ምንም የሚፈጠር ነገር የለም። የሃይማኖት አባቶች ሎጂካሊ አስተያየት መስጠት መብታቸው ነው፣ ሳይድ መያዝም መብታቸው ነው። ነገር ግን የሃይማኖት አባት ሁሉ ጊዜ ሳይዱ መሆን ያለበት ሰላም ነው። ምክንያቱም መዝሙረ ዳዊት ላይ እኔ ሰላማዊ ነኝ፣ ሰላምን ከሚጠሉ ጋር በድንኳናቸው ኖርኩ፣ በከንቱ ጠሉኝ ተብሎ ተጽፏል። አንድ ሰው የወንጌል አማኝ ከሆነ ሰላማዊ ነው።
ለዚህ ኮ ነው ጠቅላይ ሚኒስትር ሆኖ እንኳን ማለት ጠቅላይ ሚኒስትር ሆኖ the last 3 years የሚሆነውን እንደ ጠቅላይ ሚኒስትር እኔ መበላውን ዛሬ ማታ ሊያውቅ ይችላል ምክንያቱም አገሩን ሲመራ በተቀናጀ ደንነት በተቀናጀ ስርዓት በተቀናጀ ነገር ነው ታርጌት ካረገብ እቤት ልጅ ጋር ሚስት ጋር መታወራውን ሁሉ ይሰማዋል ለምን ይመደብባል ሰራተኛው ነው ገብተው የደንነት ስራ አለ አይደል ሁሉ ነገር ያውቃሉ እያወቁ ግን ሁሌ ምሉት ምንድነው የምነት ተጽኗቸው አንዳንድ ሰው እምነቱን በመጥላት የሆነ ነገር ደፋር እንዳልሆነ ጀግና እንዳልሆነ ምናምን ይናገራል ገባ ግን አይደለም የእምነቱ ተጽኖ እንኳን ደጋግሞ ሰላም ምህረት ፍቅር እንዲል አርጎታል ስለዚህ የጠቅላይ ሚኒስትራችንን እምነት ማክበር ነው ህዝቡ ያለበት ምን አይነት የእምነት አቋምና ልብ አለው ይሄንን አቋሙን በእምነት ተጽኖ እንኳን አርጓል የእምነት አባቶች ግን ሰላማዊ ነን ማለት ሲገባቸው የሰላም አቋም ላይ ነን ማለት ሲገባቸው ፐርሰናል ጸብ ወይንም የብሔር ጸብ ወይንም ደግሞ የወገናዊነት ይሄ የፖለቲካ ያቋም ጸብ አርገውት ሰላም የሚባለውን ህዝባዊ ጥያቄን ወደ ጎን አርገውት ስለዚህ አሁን ሰላም ሊደፈርስ የሚችልበትን አይዲያ በየመድረኩ ይወራል አሁን እኔ ካንተ ጋር ማውራተን እቺን ቆርጠው አክቲቪስቶች አሉ የእምነት ሰዎችን እየተከታተሉ የሚያራግቡ እነሱ ሊያራግቡት ይችላሉ ነጥቡ ግን እኔ ቆምኩት ከሰላም ጋር እኔ ማወራው ሰላም ነው አገሬ ላይ ነገን ማየም በብሩህ ተስፋ ነው ይሄንን ጠቅላይ ሚኒስትር ሳይኔ የእውነት ነው ማወራው የኢትዮጵያን የምልህን ጎልደን ጀነሬሽን አይበታል እንዴ ምራባውያን እኮ የሄዱበት ያለው ፔስት እኮ ያደረጉት ያሉት ነገር እኮ እንደ ቀላል የምናየው ጉዳይ እኮ አይደለም አገሪቱን ይበትናታል ብቻ ሳይሆን በህይወት እንዳይኖር ወስነው የሚሰሩ ናቸው ሚዲያው እንደሱ አይደለም ይነግራል ይሄንን ያህል ከፍተው የመጡት ምን አይተውበት ነው እ የትኛውን አገር ወሩ የት ህዝብ ሄዶ ይሄው ሱዳን ወራን ስንት ጊዜዋ 2 አመት ነገበው ይት ለሚፈታ የተባበሩ መንግስታት ለምንሄድበት የካርታ ማካለል ጉዳይ ዛሬ ደማናፍስስ ብሎ አይደለም ጦርነት ተከፍቶበት ስንት ጊዜ ነው 4 ቀን ሰተናቸዋል 6 ቀን ሰተናቸዋል ይያለም ይለም አሁንስ ጥሎ ወጥቶ የነበረው እንግዲህ ጦርነት የማን ጉጉት ነው ሚለውን ለማረጋጋት ከፈለክ እቤትን ጥይወጥቼ እቤቴ ድረስ ገብተ ምትደባደበኝ ከሆነ እኔ አይደለሁም ጻበኛ እኔ አይደለሁኝም እየተዋጉ ያለው ሰው እንዴት ማየት እንደማይችል ነው ግራም ይገባኛል ነገሮች ከሱ አካሄድና ስርዓት ንግግር ውጪ እንደሆነ መታወቅ አለበት ይሄንን ያህል የተከደበት መንገድ እንዳለ እኔ እንደማንኛውም ህዝብ ሚዲያ ነው ማየው ስርዓቱ ነው ምን ከታተለው አገራችንን በተስፋ ምን ተጠብቅ ስለሆነን ተስፋችን ወዴት እየሄደ ነው ጥያቄያችን ስለዚህ ይሄ ሰው የታየበት ነገር አለ ነጩ የፈራው ነገር አለ አፍሪካን ሊያነቃበት ያለው ቃል አለ ድምጽ አለ አሰራር አለ ውሳኔ አለ እነኚህ ውሳኔዎቹ የሚያነቋቸው የአፍሪካ መሪዎች አሉ የአፍሪካ ህዝብ በራሱ ጉዳዩን እንዲፈታ ሁሉ ጊዜ አሁን በግድቡ ጉዳይ አስጨክኖ ከተባበሩ መንግስታት አውጥቶ አፍሪካ ህብረት እንዲገባ ኖ በለው የኢትዮጵያ መሪዎች መቆማቸው አፍሪካውያን በራሳቸው ኮንፊደንስ ዲቨሎፕ እንዲያደርጉ አርጓቸዋል ምትሰራ ስንት ነገር እኮ አለ ይሄንን ሁሉ ክብር ያያየን ኢትዮጵያ ተስፋ የላትም ብንል እብዶች ነን ኢትዮጵያ የሚሻል ነጋ ይመጣል አረ ዘላለም ዶላሩ ሀገር ደርሷል እንዴ ጀርመን ኢኮኖሚ ክራሽ እኮ አርጎ በዘምቢል ብር ተይዞ ሳጥን አይገዛም ነበር አሜሪካ እኮ የሚበሉታተው በ19ኛው ክፍለ ዘመን በ19ኛው ክፍለ ዘመን መከራውስ ነበሩ በሁለተኛው ዓለም ጦርነት ዓለም ጠቅላላ መኖሪያ ጠፍቶት በሚሊየን የሚቆጠር ህዝብ እኮ አልቋል ነገር ግን ዛሬ ያሉበት ነገር የጠፋ አይደለም ብሩህ ትውልድ ባለራይ ትውልድ አገራቸው ለውጦ ከጦርነት ተምረው ጦርነትን
ጥፋት እንደሆነ አውቀው ዲሞክራሲያዊ ምርጫ የህዝቦች ስትራክቸር ሀብትን ወደ ማህበረሰብ ማውረድ ኢዝም ብሎ ነገስታት ባለጠጎች ግለሰባዊ ቤተሰባዊነትን አጥፍተው ተመልከታቸው ስካንዲኔቪያን ሀገሮች እንዴት ነው ያወረዱት ዝቅተኛው ሰው ሊኖር የሚገባበት የህይወት ስታንዳርድ 18000 ክሮነር ነው 18000 ክሮነር ስራ ሳትሰራ ይከፍለዋል ይሄው ስደተኛው የሄደዛ እየተከፈለው ይኖር አይደል እንዴ የኑሮ ስታንዳርድን አንስተውታል መሰረተ ልማት መንገዱን ግብርናው መሰረተ ህዝብ ሊጠቀም የሚችልበትን ጉዳይ ሁሉ ኢንዱስትሪውን በተለው ቴክኖሎጂውን ወደ ህዝብ አውርደውታል ያኔ ናፈቀንኩ መበልጸግማ ቢሊየነር ግለሰብ ስንት ተወለደ ምን አመጣልን ህዝባችን መቼ ከባዶ ግራዳ ነው መቼ ሁለት ይበላል እንዴ ዶላሩ ቢሊየን ትርጓሜ ላይ ቢደርስኮ ኢኮኖሚያችን ስላላደገ ነው ኤክስፖርት ምናረጋው ነገር የለም ወይ ድንጋዩ ማድን የለም ወይ አፈሩ አይሰራም ወይ እኔ ዓለም ላይ አንድ ሰው ሲነግረኝ ዑነት ይሁን ውሸት አላውቅም በፍሬሽ ወተር ከመጨት አንደኛ ባለም ላይ አሜሪካ ናት ሁለተኛ ኢትዮጵያ ናት ብዙ ወንዞች አሏት በዝናብ ውሃ ከ13 አመት በኋላ የሳውዲ አረቢያ የከርሰ ምድር ውሃ ያልቃል ስለዚህ ውሃ ማግኘት አለባቸው ግብጾቹ ሊያሻግሩ አልነበረም ወይ አባይን እንዴ እስራኤል ውሃ ለማግኘት እኮ ነው መተታገለው እኛ ስንት ወንዝ ነው ያለን ስንት ወንዝ ነው ወደ ውጪ ምን ልከው ያ ውሃ ገንዘብ መሆን አይችልም ወይ ያ ውሃ ኤሌክትሪክ መሆን አይችልም ወይ ስለዚህ አሁን እኛ የምናስበውና እጃችን ላይ ያለው ሪሶርስ አልተመጣጠነም ሐሳባችን ትንሽ ነው ሪሶርሳችን ትልቅ ነው ስለዚህ የሚያስፈልገን ሐሳቡ ትልቅ የሆነ ባለራይ መሪ ነው that is the point ይሄ መሪ ደግሞ ዶክተር አብይ ነው ለኢትዮጵያ ብቻ ሳይሆን ለአፍሪካ ለአፍሪካ ብቻ ሳይሆን ለዓለም ለውጥን ያመጣ እሚገርም ዘለይ የኢትዮጵያ ህዝብ ጠቅላይ ሚኒስትር አብይ ከመጣበት ጊዜ ጀምሮ ህዝቡ ብቻ ሳይሆን ተቋማት የሃይማኖት ማህበራት ቆም ብለው ቢያስቡ ሌላ የንጉስ አንዱ ድርሻ ትግስት ነው እንደ አብይ እኮ የታገሰ መሪ ኢትዮጵያ ውስጥ አልተፈጠረም ኢትዮጵያ ውስጥ አፍሪካ ውስጥ አልተፈጠረም እኔ ማንዴላን አንዳንድ ጊዜ አነጻጽረውና ምን ከማንዴላ ጋር ምን ይገናኛል አብይ እውነት እናገር ከተባለ ይሄ ፐርሰናል አቋሜ ነው ማንዴላ በጊዜው ያደረገው የባርነትን ጉዳይ ነጻውቷል ግን አሁን አብይ ያደረጋቸው ነገሮችን ማለት ነው እያንዳንዱ የራሱ ክህሎት ቢኖረው ያደረጋቸው ነገር እውነት የሚፈረድበት ነው አንዳንድ ሃይማኖት መሪዎች ለዛው ከአጋንንት ነው የተሾሙ ይላሉ እኔ ለዛውም ደግሜ ነግራቸዋለሁ የናንተ ሐሳብ ነው ከአጋንንት እንጂ አብይ ከእግዚአብሔር ተሰጠን ችሮታ ነው ስጦታችን ነው ስጦታችንን ግን በአግባቡ አልተጠቀምንበትም ምክንያቱም እንዳልከው ዓለም አቀፋዊ እይታ ጥናቶች ወደ ኢትዮጵያ ስታመጣ ብዙ ነገር አለ በነገራችን ላይ የኢትዮጵያ ብቻ ሳይሆን የጎረቤቶቻችንን ሚስጥር ዩኒቲን ታውቃለህ እንዶ አንጣውን ስለውሃው አነሳ አይደለ የአዮዲን ምርት ኤርትራ ላይ ያለው የአዮዲን ምርት ለዓለም የሚበቃ ነው ይባላል የአዮዲን በአዮዲን የበለጸገ ነገር አላት ኤርትራ ግን ቆፍራ መብላት አልቻለችም ለኤርትራ እንኳን ሰላም ያስፈልጋል ለሌላ ብዙ ለሱዳን የሚያስበው ነገር ለጅቡቲ የሚያስበው ነገር በቅርብ ቀን ለሶማሊያ ያስበው ነገር ለኬንያ የሚያስበው ነገር ሰላም ሰላም ብሎ የሚመጣ መሪ ከዘረኝነት ነቀርሳ አንውጣ የሃይማኖት መሪዎች ሟርት ነው የምትናገሩት እናንተ ራሳችሁ ክላሽ አላዛችሁም እንጂ ክላሽ ይዘው ከሚዋጉት በላይ ናችሁ እድል ሰጥቷል ለትግራይ ህዝብ አይደለም አብይ እድል ይሰጠው ለዘራፊ እድል ሰጥቷል ከነሀብታችሁ ቁጭ ብሉና ብሉት አልነካባችሁ እኛ በሌላ መንገድ ገንዘብ እናመጣለን ብሉትኩ ብሏቸዋል አትታሰሩን የምታሰር ነገራችሁን አስቁመን በሰላም ህዝቡን ብለሙን እኛ እንወስዳለ ይቅርታ ዘረፈናችኋል ግለሰብ አደልበናል ይህንም ነገር አድርጓል እኔ አንዱ ልንገረ እግዚአብሔርን ወደዋለሁ እግዚአብሔርን አመልከዋለሁ ከእግዚአብሔር ጋር ኖራለሁ ሰው ይሳሳታል
ፕራይም ሚኒስትር አብይ ሊሳሳት ይችላል። ሲሳሳት አርመዋለሁ። ነገር ግን እግዚአብሔር እንኳን ለአፍሪካ እንኳን ለኢትዮጵያ ለዓለም የሰጠን ከእግዚአብሔር የተሰጠ ችሮታ ነው። ሌላው አይተ ኮናውን እንጆች ናቸው። አንዳንድ ምግባረ ሰናይ ድርጅቶች ተብለው ሬዲዮ አቀባባዮች እንጆች ናቸው። መንፈሳዊ የሚባሉ በመንፈሳዊ ረገድ በርዳታ ረገድ በልማት ረገድ መተው ነው ሬዲዮ ምናምን እየሰጡ እንድም ኮንድም ነው። እኔ ለዛውን ባይገርም እውነት ልንገር ጠቅላይ ሚኒስትር አብይ ትግስቱ ልክ ነው እንጂ እነዚህ ፈረንጆች አዲስ አበባ ቢያሉት ለተወሰነ ጊዜ ቢቆም ገባር ለባባለ ምክንያቱም እኛ በእኛ ለቆም ምን ይችላልበት ነገር ሰው አላሰበው። የፈረንጅ እርዳታ አንድ ቀን ይቆማል። እኔ እንጆች የልማት ድርጅት ያላቸውን ሁሉ እናገራለሁ። በቤተ ክርስቲያኔ ማለት ልክ ነው። አንድ ቀን የፈረንጅ እጅ ይቆማል። የፈረንጅ ለሌላ ጉዳይ ነው የሚጠቀመበት። ያ ግን ከመቆሙ በፊት አንድ ነገር እናስብ። እነሱ እንዴ ለምነው ይረዱን አይደለ? እኛ ሲንጀምር ብለን በልማት ማህበራችን አሁን በየጉባኤያችን ገንዘብ ይሰበሰባል። ኢትዮጵያዊ ለኢትዮጵያዊ የሚባል ይሄን የዛሬ 4 አመት 5 አመት እንደጀመረ ነው። እኛው አንድ ቀን ይቆማል። ምናልባት በአብይ ዘመን የፈረንጅ እጅ ሊቆም ይችላል። አባይ ከተገደበ በኋላ የተለያየ ነገር በኢትዮጵያ ምድር ላይ እንደቃሉ የከበረው ድንጋይ ውሃው በኤርትራ ያለው መልካም ነገር የተለያየ ኤክስፖርት ነገሮች ሲወጡና ወደ ትውልዱ ሲሄድ የፈረንጅ እጅ ይቆማል። እኔ ለዛም አሁን የገንዘብ ቀኝ እጅ ቀኝ ግዛት ሊቆም ነው ብሎ ነው ፈረንጁ እንትን የሚያደርገን። ምክንያቱም እሱም እኮ ለአንተ ሲሰጥ እኮ የሚጠቀመው ጥቅም እኮ አለ ከሉዓላዊነት አንፃር። አሜሪካውን እንደዚህ የምትፋንንብን እንደዚህ የሚያረጋት እንደዚህ የምትሆንብን ገንዘብ ረዳለሁ ብላ አይደለም እኔ ሌላ ረድቻለሁ ብላ አይደለም እነግርሃለሁ። አንድ ቀን ኢትዮጵያ አሜሪካን የምትረዳበት ዘመን ይመጣል። በእኛ ዘመን አዎ አንድ ቀን ይመጣል። ይህን እውነት እያወራን ነው። ጠቅላይ ሚኒስትር አብይ ከሳተ እንናገረዋለን። ሰው ነው የማይሳሳት እግዚአብሔር ብቻ ነው። ነገር ግን አሁን የቤተ ክርስቲያን መሪዎች ልንደግፈው ይገባል፣ ልንጸልይ ይገባል። እንደገና በመጽሐፍ ቅዱስ ላይ የንጉሥ ትእዛዝ ይላል። ለንጉሥ እንዲሁ ተብሎ ተነግሮናል። በግልጽ እኮ ያዕቆብ መጽሐፍ ላይ እኮ በግልጽ እኮ አስተምሮናል እኮ መጽሐፍ ቅዱስ በሁለተኛ ጴጥሮስ ምዕራፍ 2 ላይ ማለት ነው። በግልጽ እኮ አስተምሮናል። ንጉሥ ያደርጋል ይቀጣል ይላል። ለዛውም በአጭር ነገር ይቀጣል ወይ መብቱ ነው። ስለዚህ አሁን ንጉሥን ሟርት ይድፋው ይውደቅ ምን ይበል አይሰራም። አየህ ንጉሥ በተግባር ላይ አለ። ኢትዮጵያ በኢትዮጵያ ተው አፍሪካ ተው ዓለም ተው ለእግዚአብሔር የዘመረች የመጀመሪያ ሴት ቀዳማዊት እመቤት ዝናሽ ታየቸው ነች። መከራ ሲመጣ ሄዳ ማርልኝ ዝቤን ያለች ማለት ነው። ከመጽሐፍ ቅዱስ ውጭ ብናይ ሌሎች ሀገሮች ስካንዲኔቪያ ሀገሮች አርገው ሊሆን ይችላሉ። በችግር ላይ ሆነ ይችላል። በአንድ መልኩ አምላካቸውን አወድሰው ሊሆን ይችላል። ለመከራ ግን ምድሪቷ ላይ ጠርተዋለች። በአንድም በሌላ የሰራቻቸው ትምህርት ቤቶች በአንድም በሌላ እያደረጉ ያለ ሰው ለምን መልካሙን ነገር አይቆጥርም? በእነዚህ ሰዎች ላይ የተደረገውን እግዚአብሔራዊ እኔ ሰው ያለንም እግዚአብሔራዊ ጣልቃ ገብነት ለምን አይቆጥሩም? እነዚህ ሰዎች ምን አደረ ችግኝ ተክለን ማናቅ ሰዎች ወደ ችግኝ መትከል ያመጣን መሪ የሐሳብ ልዕልና የሐሳብ በሐሳብ ልዕልና አገር ትመራ። ነገ እኮ ዛሬ ጠቅላይ ሚኒስትር የሚዘራውን ዘር እኮ ብዙ ጠቅላይ ሚኒስትሮች ይፈጠራሉ። የሐሳብ ልዕልና ትውልድ ይገዛል። እና ህዝቡ መንቀት አለበት። የሃይማኖት መሪዎች እጃቸውን መሰብሰብ አለባቸው። በግልጽ ምነግረ ከሚያደርጉት ትንኮሳ አንዳንዶች በአሜሪካ ተቀምጠው አንዳንዶች በኢትዮጵያ ተቀምጠው በተለያየ ነገር ሃይማኖታዊ የሚያደርጉት እኛ ሃይማኖቶች ተቻችለን ነው እየሮጥን ያለነው። አሁን ሰሞኑንም ትልቅ የኦርቶዶክስ የኢትዮጵያ ሃይማኖት ተቋም አባት ገብዣለሁ። በደስታው ደዚህ ይመጣሉ እንናገራለን። ሃይ መባል አለበት። እኛው ጦርነት ሰልችቶናል። አሁንም ባለው ጦርነት ማንንም አይደሰትም። በወንድሞች ጦርነት የሚተደሰ ሰይጣን ብቻ ስለሆነ ነገር ግን ምን ያድርግ የትግራይ እናቶች እኮ አሁን ተሳስተዋል ባደረጉን ነገር። ትክክለኛ የትግራይ ሙራኖች ትክክለኛ የትግራይ የሃይማኖት አባቶች ትክክለኛ የሃይማኖት አባቶች ወጥተው ጸሎት እንኳን አላወጁ። ባለሳሳት በግልጽ እየተከታተልኩ ነው ጠይቄያለሁ። መሪዎች ጠይቄያለሁ ለምን ጸሎት አታወጁ? ጸሎት ነው ለውጥ የሚያመጣው። ቢያንስ እንደፋ ግን በፍጹም መልስ የሰጠኛ ካለልን በነገራችን ላይ የሃይማኖት ትልልቅ መሪ ጠይቄያለሁ። ጳጳስ ልበለ ጠይቄያለሁ። ፕሬዝዳንት ልበለ ጠይቄያለሁ። ለምን አታውጁም? ከዚህ በላይ ምን ይመጣል በኢትዮጵያ ታሪክ? ይሁን ምን አለ መሰለ
እነኚህ መሪዎች ሲያወጁ ህዝቡ ጋር ያለ መልክ አለ። አሁን ቀደም እንዳልኩ ልክ ለጦርነቱ እንጸልያለን ሲባል አሃ የእንትና ደጋፊ ነክ አይ ሰላም እርቅ ይሁን ሰላም ይሁን ምናምን ካልክ ምንድን ነው የሚለው መንግስት ድንገት ተው ካልከው ምንድን ነው ይላል የዛ የመንግስት ተቃራኒ ተቃዋሚ ነህ ማለት ነው ይላል ተቃዋሚውን ደሞ ተው ካልክ ሃይማኖትም አይ ፖለቲካ አፍ ሆኗል የመንግስት አፍ እኮ ነው ይላል አየ ጭንቆ ነው በል አይደለም ይሁን ዘኔ እዚህ ጋር አይ አይ ስለማውቅ ጭንቅ ነው አንዳንዶች ኢሞሽናሊ አርቀው ማየት ሳይችሉ ቀርተው በነፈሰው ንፋስ ውስጥ ተውጣዋል ይሄ የታወቀ ነው አንዳንዶች በብሔር ጉዳይ ተውጣዋል አንዳንዶች በሚነገራቸው ህፃናት እንዲሆኑ ሰዎች እንዲሆኑ እንትን ሲቪሉ እንዲሆነ በሚለው የቅስቀሳ ሰለባ ሆነዋል ስለዚህ ሙሉ ለሙሉ መንፈሳዊነታቸው ጠፍቶ ሚዲያቸውን ሐሳባቸውን አቀማቸውን ሳይድ በያዘ ለዛ ለወገናቸው ለዛ ለተጎዳ ላሉት ነገር በግልጥ ተቃዋሚነትን ተቃውሞን ይዘው ቆመዋል ስለዚህ አሁን ሰላማዊነትና ሰላማዊ ነኝ የሚለው አቋም መሰረት መያዝ ያለበት በሃይማኖት ቤት ውስጥ ለሰው ሁሉ የሚለው ነው ሰው ሁሉ ክቡር ነው አሸናፊ የለም yes በዚህ ጦርነት ማንም አያሸንፍ yes ማንም የማንንም ድንበርም መሬትም አይወስድም መውሰድም አይችልም ለመሬት ከሆነ የተዋጋን ያለነው ውሸት ነው መሬት አይደለም ያዋጋን ያዋጋን ያለው አስተሳሰባችን ውስጥ ያለ የተነዳንበት ንፋስ ነው ያ ንፋስ ነው ከጉዳተኝነት ከተጽኖ ከምናምን ከጥላቻ ከቂም ከበቀል ከቁጣ የተነሳ ሐሳብ ወደ መሳሪያ ወደ መገዳደል ወደ ፍርድ ወደ ጨካኔ አስገብቶን የሚያስከዳ ስለዚህ ይሄ ሐሳብን ሰው ከመሳሪያ አሳሰብና ከወገንተኝነት ወጥቶ ይሄ ሐሳብ በሌላ መልክ መፈታት አይችልም ወይ በሌላ መልክ ይሄ ድብድብ በሌላ መልክ መፈታት አይችልም ወይ በዚህ ተጠቃሚ የሆኑ ከሌሉ በስተቀር ግላዊ ወይንም ቁጣቸው ንዴታቸው በቀል ፈጥሮባቸው በመበቀል የሚደሰቱ ከመስላቸው ውጪ ይሄ ሐሳብ መፈታት የሚችልበት ያሸናፊነት ሌላ መንገድ የለም ወይ ለምን ቆም ብለው ህዝብ አያስብ ያደረጉትን ስለምን አይናገሩም ለምሳሌ ለንገረ የሀገር ሽማግሌዎች የሃይማኖት መሪዎች ይሄ ጦርነት ከመምጣቱ በፊት በሰላሙ ጊዜ ትግራይ ድረስ ሄደዋል የቲፒኤልኤፍ መሪዎችን ለምነዋል ታረቁ ብለው ይሄም በቴሌቪዥን ተደጋግሞ እየታየ ነው ለምነዋል እንቢ ብለዋል ሰከንድ በሁለተኛ ደረጃ እናቶች ሄደው ደብረ ጽዮን እግር በቲቪው ልታያል ሄደው ለምነዋል አሁን እነዚህ እናቶች እነዚህ አባቶች እነዚህ የሃይማኖት መሪዎች የሄዱት ለምንድን ነው ለመቀስቀስ ነው ወይስ ለማርገብ ነው አየ አሁን ወደ ግለሰብ ተከይዷል ወደ አብይ ተከይዷል ወደ ደብረ ጽዮን ተከይዷል ወደ እግዚአብሔር ሳይከድም የሃይማኖት መሪ እኮ ዋናና ዋና ዓላማው ሰው ሁሉ ጸጥና ዝግ ብለን እንድንኖር ነው የሚለው መጽሐፉ አይደለ የጥሞቶች መልእክት ጸጥና ዝግ ብለን እንድንኖር ስለመቋነንት ስለመሪዎች እንደዚህ እንኑር አሁን ለዛውም ከላይ ስናነበው በምልጃ በጸሎት ብሎንም እንናገሩ አይደለ ለምንድነው ይሄ ጸሎትም ያስፈልገው ለምንድነው ይሄ ልመናም ያስፈልገው ከተባለ ጸጥና ዝግ ብለን ለመኖር ይላል አያሁን ጸጥታ የለም ኢትዮጵያ ውስጥ ለጸጥታ ጸሎት ነው መልሱ በንግግርማ ተሞከረ በልመናማ ተሞከረ አድቫንቴጅ በሚያስቆ ተሞከረ አሁን ሃይማኖት መሪ መውጣት አለበት መቼም ቢሆን መቼ እኔ የሆነ ቡድን ሆኜ አገርን ማፍረስ አልችልም የሃይማኖት መሪ ከሆንኩኝ አብይ ቢያጠፋ እናገረዋለሁ ደብረ ጽዮንን እስካሁን አላገኘሁትም ግን በሐሳብ ለልና ስለማምን በተለያየ መተግበሪያ ተናግሬያለሁ
ቶ ዛሬ የዛሬ 9 ወር እናገር ነበር ታላቋን ትግራይ ባይተዋር አናርጋት የትግራይ መሪዎች ስሙኝ ታላቋን ትግራይ የዛሬ 10 ወር አከባቢ ተው አይጠቅምንም በየናገር ነበር አየ የሃይማኖት መሪ ከጸሎቱ ባሻገር ንግግራው ሊፈታል ቻለ ግን አሁን እኮ የሆነ ለድጋፍ ተብሎ እንኳን ዓለምን ነገር ይችላል ገባር ለባባለ አሁን ጨንቋቸው ሊሆን ይችላል ኖ እኔ ጨንቋቸው አይደለም አንዳንዶቹ ክላሽ የታጠቁናቸው የሐሳብ ክላሽ የታጠቁ እንጂ የሃይማኖት መሪ እኮ ስለሰላም እኮ ነው የሚያውጀው እንጸልይ አይ እግዚአብሔር እኮ ጸሎት የሚመልሰው እኔ ስለጠየቅኩ ብቻ አይደለም ሞቲቬን ያየዋል እኮ እግዚአብሔር ነገር ግን በሚታወጅበት ጸሎት ላይ እግዚአብሔር በሆነ ደሳሳ ጎጆ የተጸለየውን ጸሎት ያከብራል እግዚአብሔር ይሰማል አስቴር እንዳደረገችው አይ አሁን መዳን በፍጹም አሜሪካ ኢትዮጵያን አትደነትም ለዛም ሊያባሉን ይችላል የእግዚአብሔር ጣልቃ ገብነት አሜሪካ ላይ ይመጣል ልንገረ አሜሪካ ላይ የእግዚአብሔር ጣልቃ ገብነት ይመጣል የእግዚአብሔር ቁጣ ይመጣል እንደ እግዚአብሔር ሰው መናገረው ማለት ነው በፈተፈተቹ ባባላችን ገባ ለወንድም ስልክ እየሰጠች ባግዳደለች ነገር እግዚአብሔር ጣልቃ ይገባል ማነች አሜሪካ አሜሪካ እኮ ከኢትዮጵያ በኋላ እኮ የተፈጠረች ሀገር ነው እድል ሆነላትና በተሰበሰቡ የሌላ ሀገር ዜጎች ልዕልናዋን አረጋገጠች ስለዚህ ዛሬ ትልቅ ቦታ ደርሳችሁ ልዕልናዋን ግን ለማስከበር ምስኪን ድሃ ችግረኛ ሀገራትን ማጥፋት የለባትም እንደነ ሶሪያ እንደነ ሊቢያ እንደሌሉ እንደ አፍጋኒስታን ማረግ የለ እንደ ሶማሊያ ማረግ የለባቸው ማያላናዎች አለ ስለዚህ እነሱን የሚመታ አንድ ክንድ ቤተክርስቲያን እጅ ላይ አለ አንድ ክንድ ሃይማኖት መሪ እጅ ላይ አለ ይሄ ለምን አይነሳም የእግዚአብሔር ክንድ ወይ ተነስ አይ ለጠላት ነው አይደለ እኛውን ሰላም ተርበናል ሰላም ተርበናል እኔ አሁን አንድ ሰው ሲናገሩ የትግራይ ህዝብ ወጣ ጁንታው ሲገባ መቀሌ ይላል ቆይ አዲስ አበባ እኮ አያረገውም እንጂ ጁንታው ቢገባ እኮ የአዲስ አበባ ህዝብ እኮ ይወጣል አንዳንዱ ይወጣል የሚወጣው ለምን ተቀለ ፈርቶ ካልወጣን ይገደል ስለሚችል ማለት ነው ይሄን የቆመሩ ዩቲዩበሮች በላቸው አክቲቪስቶች በላቸው ከሁሉ በላይ ግን የሃይማኖት አባቶች ዝምታቸው ሊያም ይችላል በእኔ መተግበሪያ ባለፈው ሳምንት ጾም ጸሎት አውጀናል ቢያንስ እኔና ቤተሰብ መጸለይ አለብን አንተና ቤተሰብ መጸለይ እንደ ሀገር ግን የኢትዮጵያ የሃይማኖት ተቋማት ምን ትልቅ አለ ከዛ ደግሞ በተቋም ደረጃ ደግሞ ተቀመጣል አይደለ በቃ ስለ ሀገራችን ሰላም እንጸልይ ወንድማማቾች እየተገዳደሉ እግዚአብሔር በቃ እንዲላቸው ልብን እኮ ይቀይራል እኮ እግዚአብሔር በነገራችን ላይ ክላሽ የገነጣታውን ያዘው እኮ የሚያስቆመው አይተናል እኮ ዳዊት በተወረወረበት ሲያስመልጠው የነበረ እግዚአብሔር እጅ ነው የእግዚአብሔር እጅ ጣልቃ ይገባል ይሄ ግን ዝምታው ብቻ አይደለም አንዳንድ ሃይማኖት መሪዎችም በግልጽ እየተናገሩ ነው እንትና ነው ያጠፋው እንትና ነው ይያሉ እየተናገሩ ነው እና ጭዳታለን ስለዚህ አንተም በራስ በቤተ እምነት አልፈተርፈ በምትመራው የቪዥነሪ ማወጅ አለብ ምናልባት አይ ሞቲቭ በንጹህ ሞቲቭ ጸሎት የንጹህ ሞቲቭ ጉዳይ ነው በንጹህ ሞቲቭ በቃ ወንድሞቼን እግዚአብሔር ሆይ እግዚአብሔር ይሰማል እግዚአብሔር ደግሞ ለእኔናው ከአሜሪካ በላይ ነው ሃያልነቱ ከእንግሊዝ በላይ ነው ከአውሮፓ ህብረት በላይ ነው ከአፍሪካ አንድነት በላይ ነው የእግዚአብሔር ሃያልነት እቺ ምድር ደግሞ አትጠፋ ሟርተኞች እንደሚሉ አትጠፋ ስለዚህ እኔ ለምን ለሚለው ነገር መልስ አንዳንዶችን ጠጋ ብለ ሸታሸታቸው በደም ይናገራሉ ማለት ነው በደም ይናገራሉ ስም ቀይረው ዩቲዩበር ሆነዋል ስም ቀይረው ፌስቡክ ተጠቃሚ ሆነዋል የሚያጋግሉ ቄሶች የሚያጋግሉ ፓስተሮች የሚያጋግሉ የሃይማኖት መሪዎች አሉ ስለዚህ ሃይመባል አለበት ቤተ እምነትም ጠይቃለሁ ካውንስሉ አንድ ነገር ማድረግ አለበት ኦርቶዶክስ ጋር ምን ጠይቃለሁ ካቶሊክ ጋር ምን ጠይቀኩ በግልጽ ማለት ነው ተቋም የሃይማኖት ተቋም ጋር ጠይቃለሁ በቃ መባል አለበት እኛ እኮ በቃ በነጹ እግዚአብሔርን ነው መንፈልገው እዚህ ጋር ምን ጠራው ማለት ነው እግዚአብሔር ይመጣል አይ እግዚአብሔር ይመጣል ነው የምለውና እንግዲህ በአንድም በሌላ የሃይማኖት ጉዳይ ብቻ ሳይሆን የዘረኝነት ጉዳይ ከትልቁ ሩጫ ስለሚያደናቅፍ ብዙዎች ተጠላልፈው
ሐዋርያ ቅዱስ ጳውሎስ እንኳን አንድ ቀን ሲነካ ተናገረ አይደል? እኔ እኮ ዘር በትሩኝ እኮ ከብራዊ ብራይ የብንያም ዘር ለዛው ምናምን ነኝ አለ። ግን ይሄን ሁሉ አይደል ያለን እንደ ጉድፍ ነው ያለው። ቆጥረዋለሁ የኔ ማንነት የኔ ዘር የኔ ነገር እንደ ጉድፍ ወንጌል ከዛ በላይ ስለሆነ ማለት ነውና የሃይማኖት መሪዎች ዝምታ ልብ ይሰብራል። ጽንፈኝነት ይዘዋል። እኔ አሁን ምለው ግራ ገብቷቸዋል። ያስማማኛል፣ ግራ ይገባቸዋል። ጽንፈኛው ለግራ ይገባዋል። ግራ ይገባዋል። ግን ከአምላኩ ጋር የነጎደ ከአምላኩ ጋር አቋሙን ያራመደ ሰው ምንም አይከብደውም የኢትዮጵያ ሕዝብን ለመጥራት። በነገራችን ላይ ሰላም ሚኒስቴር እኮ ከመቋቋሙ በፊት በኢትዮጵያ ቤተክርስቲያን ታሪክ የሰላም ኮሚሽን ያላት ቤተክርስቲያን በእኛ ጋር እንዳለች አቃለ መካነ ኢየሱስ ሰላም የሰላም ኮሚሽን የሚባላላት ሰላም ታወር ነበር። እንትኗ ነው ያው ካላንደሮቿ ነው ከሰላም ሚኒስቴር በፊት መካነ ኢየሱስ አላት። አየ ስለ ሰላም አሁን አይደለም ሰላምን ቤተክርስቲያን ነው የምታወራው። ሃይማኖት አለኝ ነው ስለ ሰላም ብሎ መጮህ ያለበት። እንደ ሃይማኖት እንደሌለው ሰው ግን ዘንድሮ ተሸክፈናል፣ ተዘግተናል። እግዚአብሔር ይድረስልን። በመጨረሻ ወሪያው የምትለው ነገር ካለ አሁንም ለአድማጭ ተመልካቾቻችን ለሁሉም ሐሳብ ካለ እንዲሁም ለኢትዮጵያ ደርቢን የሚባል ነገር አለ እና ደርቢን ማለት በኢትዮጵያ ፉትቦል በኳስ ጫዋታው ላይ ቡናና ጊዮርጊስ ፍቅራቸው ይገርመኛል እና ግን ያው በቃ ሁሉ ቀን የሚቀጠቀጠው የሚጎዳው በክለቦች 22ቱ በተጋደሉበት ደጋፊው ነው ሲደባደብ ምናየውና አሁንም ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያለ የልብ ስፋትን የመሪነት ከሻም በማሰብ የምታቀርበው ጥሪ ካለ ያንን ምድር ሰጣለሁ። ድርጅታዊ ቅርጽ ይዘንለት በቡድን ተቧድነን የምንጋጨውና የምንለው አይነት ከመሰለ ካውንስሉ እየሰራበትና በአንድ ጠረጴዛ ቁጭ ብለን አብረን እየሰራን ያለነው ካውንስሉ በመዋቅር ወደ ክፍለ ሀገር ወርዶ ያደረጀ ቢሮውን እየከፈተ ሲሄድ እዚህ እንዳለው መሪዎች በአንድ ጠረጴዛ በእያሉበት ከተማ ቁጭ ብለው መነጋገርም መግባባትም ይችላሉ። ስለዚህ አሁን የደርቢ ጉዳይ ያለ አይመስለኝ በኔ እምነት። ምክንያቱም ከመሪዎቹ ጋር በየጊዜው በካውንስሉ ምክንያት አብረን እየሰራንና እያወራንም የሚያስተምሩትንም የሚሉትንም እየሰማን ያለነው። የጥቂት ግለሰቦች ጉዳይ ግን አሁንም ልንል የምንችለው እኔ በኔ ፈቃደኛ ነኝ በማንኛውም ጊዜና ሁኔታ ለመነጋገር ይቅርታ ለመጠያየቅም በሚሆን ጉዳይ ላይ። ስለዚህ ይሄንን እንደ ደርቢ ባናየው እንደ ሆኑ ግሩፖችና ግለሰቦች ሐሳብ ግን እኔ ምን ለግለሰብ ቪዥነሪ ሄደ በጠይቅ በዚህ ጉዳይ ላይ ብዙም እንትን ያላጨው አይመስለኝም። የደርቢ ድብድብ ያለ አይመስላቸውም። ካውንስል ሄዶ ይመዘገባሉ፣ ስራቸውን እየሰሩ ነው። የተለያየ ችግር ክፍለ ሀገር ሊገጥማቸው ይችላል። በቃ መዋቅሩ ሲወርድ ይያልን እኛ እንደነገራቸዋለን ይጠብቃሉ ማለት ነው። እዚህ ግን የልዩነት ጸቡ ምናምን የምታየው በሆኑ የሆኑ ግለሰቦች ተደራጅተው የሆኑ ኮሌጆች ላይ ያሉ አስተሳሰቦች ተደራጅተው ነው። እነኛ ነገሮች እየጸዱ ነው ሞር ከትናንቱ ካለፈው አመት። አሁን በሚቀጥለው ጊዜ ደግሞ በጣም ብዙ ነገሮች በመንፈስ ቅዱስ ሪቫይቫልም መምጣት ነገሮች እንደሚቀየሩ ስለምናምን ማጽናት ያለብን የካውንስሉን አቋምና አካሄድ ነው። አው ዘንጌ እዚህ ጋር ግን በደገራችን ላይ አሁን ክሊር ላርግለ ስለ ደርቢን ላንሳብል ቤተክርስቲያንና ደርቢን ወይም ቡናና ጊዮርጊስን በማይበት የኢትዮጵያ ወንጌላውያን አብያተ ክርስቲያናትና ቪዥነሪን የማይበት ነገር አለ። ለምሳሌ በምንም ታሪክ ልንገረ የቡና ተጫዋች ጊዮርጊስ መጥቶ አይጫወትም። የጊዮርጊስ ተጫዋች ቡና ጋር ሲሄድ የሚመጣበት ነገር ነበረ። ነገር ግን ለብሔራዊ ቡድን ግን ሁሉም ያዋጣሉ። አየህ ሁሉም ያዋጣሉ። አሁን ስሙ አለ። አየህ ትልቁ እግዚአብሔር እየተሰደበ ነው። አሁን በግልጽ ምነግረ አሁን ቡና ሲያሸንፍ ጊዮርጊስ ቅር ይለዋል። አሁን ለምሳሌ ዘላለም አሁን የቪዥነሪ ፕሬዚዳንት ነው።
የካውንስሉ ደግሞ ምክር ሐሳብ ነበር ከዛ በኋላ ደግሞ አለፈና አሁን ከሰባቱ አንዱ ነው አይደለ ጻድቁ የለም አየ ዘላለም እዚህ ጋር መጥቷል ትላንትና ደግሞ ዘላለም ያለፈበት ነገር አለ ከባላ በባለ ጉዳዩ አየ የሆነ ነገር ሲሆን የሆነ ነገርን የሚጠራ ካልሆነ ስለ ትልቋ ኢትዮጵያ ስለ ትልቋ ቤተክርስቲያን እምናሰውበት ካልሆነ አየ የደርዩ ጫወታ ብዬ ምናገረው እሚጎዳው ከስር ያለው ነው አሁን ቁጥርነት ቪዥነሪና አብያተ ክርስቲያን መች ነው የሚታረቁት መች ነው ሰላም የሚያወርዱት ዘላለምና ጻድቁ በግርጽ ቢቀመጡ ይያለ ቢነጋገሩ ቢስማሙ አንድ ሁለቱም ቢወርዱ ሁለት አልወርድም እንዳተ መሬን ያወርዳ ቆይ ነገሩ ለምን ነገር ቢወርዱ ሁለት ቢስማሙ አንድ ነው ወይ በእናንተ ግን አየ ያንተ ልጆች ያንተ አንተ በመታገለግልባ ቤተክርስቲያን ያሉ ልጆች ሌላ ቦታ ሄዶ ለማገልገል የሚይዛቸው ነገር አለ ሐሰተኛ ነው እንዴ ነው የሚባል ነገር አለ አሁን እጫውታ ይቁም ስለ አንድ ትልቅ ካውንስል ስለ አንድ ትልቅ ቤተክርስቲያን እናስብ ለዚህ ነው በወረደ ቋንቋ ደርቢን በየማነሳው ማለት ነው የወረደ ቋንቋ ነው ምን ማለት ነው እንደ ክለብ አደረግ ነው አንተም ደግሞ ለኢትዮጵያ ወንጌላውያን ቤተክርስቲያናት ያለን ቅንቦናና ቅናስተሳሰብ በክፍት ልብ ተናገር ስለዚህ እኔ በወንጌላውያን ቤተክርስቲያናት ዙሪያ እዛውስ ካሉ ቤተምነቶች አባቶች ጋር በዚህ ሁለት ዓመት ውስጥ ከተገናኘው ጊዜ ጀምሮ በጣም ጥሩ ግንኙነት አለኝ ከዛም በፊት በነበረው ከመካነ ኢየሱስ ጋር ጥሩ ግንኙነት ነበረ እንደ ቪዥነሪ አሁን ደግሞ በተፈጠረው አትሞስፌርና አካሄድ ከአባቶች ጋር አብሮስ ለመስራት ወንጌልን በዚህ መድረክ ላይ ትግሉን ከቤት ወደ ውጪ እናውጣው ኔሽን ላይ እናስብ ትውልድ ላይ የሚል አቋም በካውንስል ውስጥ ያራመድኩ ነው ለዚህ ነገር ደግሞ ከተለያዩ መሪዎች ጋር እየተነጋገርኩ ነው ወንጌላውያን አብያተ ክርስቲያን ህብረት ጋር በፍጹም የጠላትነት ሐሳብ አሁን የለኝም በነበርንበት ተቃውሞ የቆምንበት ጽንፍ ነበር አሁን ካውንስሉ ላይ ኮሚቴው ነው በመሰራበት ጉዳይ ላይ በፍጹም ከወንጌላውያን ጋር የተቃውሞ ጽንፍም አቋም የለኝም የኔ አቋም አንድና አንድ ነው ማንንም ሰው በመነጋገር ሚያምን ካለ አም ሬዲ ፈቃደኛ ነኝ በትክክል በድዬ ከሆነ ይቅርታም ለመጠየቅ ችግር የለብኝ ምንም የሚያንስብኝ የሚጎልብኝ ነገር የለም እኮ ምን ይቀራል ይቅርታ ማለት ክብር እንጂ ምንም አይነት ጉድለት የለውም ስለዚህ አብሬ ለመስራት መጪውን ዘመን ከወንጌላማኝ ጋር ወንጌላማኝ በሙሉ በአንድ መንፈስ በተለይ የእግዚአብሔር ልጅ ኢየሱስ ወንጌልን ወደ አደባባይ ይዞ በመውጣት እንዲተባበሩ እንጋብዛለን። Thank you. በዚህ አጋጣሚ ተመልካቾቻችንን ሁሉ የምጋብዘው ይሄንን የሚዲያ ቲዩብ ሁላችሁም ሰብስክራይብ አድርጋችሁ የሚጋበዙትን ድንቅ ድንቅ የተለያየ ሃይማኖት የተለያየ አስተሳሰቦችን በመስማትና በመማር አይምሯችሁን አስፉ። ዛሬም ከኔ ጋር መልካም ጊዜ እንደነበረና ምናለው ቢኒም ስለጋበዝከኝ እጅግ አመሰግናለሁ። እኔም ስለመጣህልኝ በጣም አመሰግናለሁ። እግዚአብሔር ይባርክ። አሜን። አድማይ ተመልካቾቻችን የሐሳብ ልዩነት ለውድቀት ዋናና ዋና ነገር ነው። የሐሳብ መያዝና የሐሳብ መከባበር ግን አሳልፎ ከትውልዱ ባለፈ የእግዚአብሔርን ልብ ሐሳብ ማየት ትልቅ ነገር ነው። በቤተክርስቲያን ውስጥ ሁሉ ጊዜ የምንወደው አንድ ጥቅስ አለ። በጌታ ደስ ይበላችሁ ደግም ይላልው ደስ ይበላችሁ እቺ ፊልጵስዮስ ምዕራፍ 4:4 ሁሉ ትውልድ የሚወዳት ጥቅስ ነች ከፍ ብለን ብናያት መልካም ነበር በዛች ቤተክርስቲያን ሐዋርያው ቅዱስ ጳውሎስ በእስር ያለ ጻፋት ቤተክርስቲያን የፊልጵስዮስ ቤተክርስቲያን ውስጥ ያገለገሉ ኤዮዲያንና ሲንጤኬ የሚባሉ ሰዎች ናቸው ሐሳብ አላስማማቸውም ባንዶ ባንድ ሐሳብ ግን እንዲስማሙ አብረኝ የነበረ አገልጋይ አስማማልኝ ብሎ ነው የደስታ ምስጢር የግለሰብ አይደለም የደስታ ጉልበት ያለው ከእግዚአብሔር ዘንድ ነው ስለዚህ አንዱ ከአንዱ ሊጠባበቅ ሳይሆን
ካንዱ ጌታ በጌታ ደስ ይበላችሁ ደግም ይላልው ደስ ይበላችሁ። ወንጌላችን የደስታ ነው። ወንጌላችን የፍቅር ነው። ወንጌላችን የመቻቻል ነው። ወንጌላችን የመከባበር ነው። ዛሬም በዚህ መርሃ ግብር ላይ የጋበዝኩት ወንድማችን ሐዋርያው ዘላለም ይሄን ነው ያወጋን ያለው። ሐሳብ ስተታል ካላችሁ ኑና በፍቅር አቅሙኝ። ሐሳቤ ስተት ነው ካላችሁ ኑና በፍቅር ሞግቱኝ። እኔ የማምነው ከናንተ ስር ሆኜ የተወለድኩ በህይወት በህይወት በቃ በ ህይወት ብርሃን ቤተክርስቲያን ውስጥ ያለፍኩ ያደኩ አገልጋይ ነኝ። ነገር ግን ልዩ ነገር እየወጣውብን ነገርን በግልጽ እንነጋገር የሚል ነው። ስለዚህ አድማጭ ተመልካቾቻችን ከጥላቻ ምንም ነገር የለም። ለሀገራችን ህዝቦች አደራምላችሁ ያለ ለሃይማኖት አማኞች ሃይማኖት ይዘናል ለምትሉ አባቶች አደራምላችሁ የዘረኝነት ነቀርሳ አያሻገርም። ከዚህ ክፉ አሳሰብ ወጥተን ስለዚህ ስለ ትልቅ ሀገር እንጹም እንጸልይ በአምላክ ፊት እንውደቅ። የኢትዮጵያ መከታ አሜሪካ አይደለችም። የኢትዮጵያ ሊንታ አውሮፓ ዩኒየን አይደለም። የኢትዮጵያ ሰላም አስከባሪ አፍሪካ አንድነት አይደለም። የኢትዮጵያን የሰላም አብሳሪ የሰላም እውነት ያዘ እግዚአብሔር የሚባል ትልቅ አምላክ አለንና ከዚህ ጌታ ጋር በጾም በጸሎት በፊቱ ይወደቀን ለሀገራችን ሰላም በወንድሞች መካከል ያለውን ጥላቻ ያለውን ጦርነት እግዚአብሔር ጣልቃ እንዲገባልን አደራ ያልኩኝ። የዛሬው መልእክቴን በዚህ ስፈጽም በሚቀጥለውም በሌላ እንግዳ እንገናኛለን። እግዚአብሔር ይባርካችሁ ፊቱን ያብራላችሁ ሰላሙንም ይስጣችሁ። ሻሎም። መጋቢ ቢኒያም ሽታዬ ነኝ። ይሄን ዩቲዩብ ሰብስክራይብ ሼር በማድረግ ለትውልዱ እንድታስተላልፉ በጌታ ፍቅር አደራላለሁ። አሜን።